በኢትዮጵያ ደረጃ ያክል የሀበሻው ኮሚኒቲ አሜሪካ ላይ እየሰራር ነው ለምሳሌ ኡበር ስራ ብትባል አክቹሊ አእምሮ ይቀበሏዋል ወይ ጽዳት እንኳን ብትባል አእምሮ ይቀበሏዋል ወይ አሚን ያው አምና ነገር ያለው እንቅልፍን ሳክሪፋይስ ካረግ ካቲንክ ብዙ ነገር ይቀላል በተራራ ላይ ማንሽን ገዝተ ምናምን አይነት በጥቂት ነው ያለ ነው ሱፐር ማርኬት ሲሄድ ምን በቃ አንድ ብር የነበረው ሶስት ብር አራት ብር በአሁኑ ኬድ ከኋላ ከስር ያለው በጣም ብዙ ብር ነው ያወጣት ላይፍ ከብዷል በጣ ሰው ደግሞ እንዴት ከአሜሪካ መጠ መሬ ላይ ትተኛለ ያለኝ በጣም ብዙ ነው እንዲ አንተ ምን ሆነ ነው አሜሪካ መጠ መሬ ላይ ነው ይሉኛል አሁንም ባይሆን ገና ገና እንትን ከመጣ አማራጭ አይኖርም ከአንድ በላይ ስራ ትሰራለ የሆነ አድቫንቴጅ ያልሆነ ደግሞ ብሎ ይበላል ማለት ነው የሆነ ሰው ስራን ከስራ በስነ የሚባል አባባል በቃ ካልጋ ራሱ መነሳ ያስጠላኝ ጊዜም አለ ክሯትና ክብራን የምንወደው ጆኒ ብላክ አሜሪካ ወደ ኢትዮጵያ በድጋሚ መቷል መጀመሪያ ያደረግነውን ኢንተርቪው እንደወደዳችሁት ብዙ ነገር እንደተማራችሁበት በኮሜንታችሁ በቪው በላይኩ አይተናል ድጋሚ እንድናቀርብ ከጠየቃችሁን እንግዶች መካከል አንዱ ነው በስራ ባህሉ በጣም የምንወደው እንዲሁም ደግሞ በኮንቴንት ክሬሽኑ አብዛኞቻችንን የሚያነቃቃው ጆኒ ብሎግ ሁለተኛ

ወዶታል ወጣ በጣም ወዶታል ሰው እኔም በጣም ታነቃቀኛለ ስፔሻ ኮንቴንቶችን ክሬት የምታደርግበት ፍሪንሲ እዛ ሀገር ላሌድን ሰዎች ለማናቀው ሰዎች ሀገሩን እንድናይ የምታደርግበት መንገድ በጣም ነው የሚያነቃቀኝ ና ያ ነበር ቆይታ አሜሪካ በተለይ በአሁኑ ደግሞ ብዙ ብዙ ኢቨንቶች ላይ ስትሳተፋይቸ የነበረ የሮፊም ኮንሰርት ነበር በጣም ብዙ ነገር ክሪስ ብራንም ነበር በጣም ብዙ ነገር ብዙ ነገር ክሪስ ሮፍናን ነበሩ እንግዲህ አንተ ሮፍናንን ከዛ ፊት በአካል ማግኝቸዋለሁ ሲጀመር ለመናገር እንደ ኢትዮጵያዊ ነው ትንሽ ወደ ክሪስቶ ነው እጂ በጣም ኮርቻ ያሉ ነትን ለመናገር እዛ ጋ የነበረው በቃ አውዲየንሱ ልክ ሮፍናል ሲመጣ የነበረው ትንሽ አርፍዶ ነበር ሮፍናል እና አን በምክንያት እንደሆነ ባላቅም አርፍዶ ሲመጣ ክሪስቶና ሁላ ደንግጦ ነው ማን መጣ ብሎ ህዝቡ እንዳለ ድብልቅልቁ ወጣ ቤቱ በጣም እሱን ለማየት ኤክሳይት ስለነበሩ ሰው እና የነበረው ምንትን የሆነ በቃ ሆነ ኢትዮጵያዊ ነ የሚያስፈለገ በጣም ከባድ ነው ደስ ይለል ምንድነው ግን ሀፕን ያደረገው የነበረው አሁን ለአብዛኞቻቸው ሩቅ ስናየው ግራ ያጋባል ምን ነበር ሀፕን ያደረገው ሶ ቤዚካ ምንድን ነው አሜሪካ ውስጥ እንደዚህ ራፕሮች እንደዚህ ቦታዎች ላይ ክለቦች ላይ ምናምን እንትን ያደረጋሉ ሆስት ያደረጋሉ ሆስት ማለት እዛ ቦታ ይገኛሉ ግን እነሱ ፐርፎርም አያደርጉም ሶ ምንድነው የዛ ቀን አንክ የመጀመሪያ ኮንሰርቱን ገብተን ልክ ስንወጣ ፍላር ታደል ለው ላችልም ስናየው ደነገጥን ክሪስ ና የሮፍና ፎቶን ያለው ከታች ሆስት ባይ ክሪስ ብሮን ይላል ና ብዙ ሰው የሚመጣ ፐርፎርም የመሰለው መድረክ አንድ ላይ የሚያደረጉን የመስላቸው ግን ሆስት ነበር የሚለው እና የቀኑ ቀን እንዲሁም እኔ ጓደኞች ፕሮግራም አዘጋጅተ በ እነሱ ሰፖርት አረጋለሁ በ እንደምንም ያልፈኛል ብዬ እነሱ ሄድኩ እነሱ ጋር ሲሄድ ደግሞ እኔ እርዳት አልፈለጉትም የዛ ቀን ማለት አይ እንደዛ ኮ ትኬት ለምን ኖረኝ ለምን ቀራለሁ ክሪስሮን ያሉበት ፕሮግራም ብዬ እዛ ሄድኩኝ ግን በቃ የነበረው ነገር በጣም ደስ ይል ነበር የራስን የሀገርን አርቲስት እዚህ ሀገር ተወልዶ ያደገም እርግጠኛ ነኝ ልጅ እያለ ሮፍናን እንደዚህ ክሪስ ባለበት ቦታ ፐርፎርም አድረግ አለው የሰውን አቴንሽን እሰባለሁ ብሎ እ አላቅም እንደዛንትን ካል ና በጣም የነበረው ነገር እንደ ኢትዮጵያዊነት በጣም ያኮራ ነበር በጣም የሚገርም ነው ሮፍናን ላይክ ባይሆን ማን ሊሆን ይችላል ኢትዮጵያ ውስጥ ካሉ አርቲስቶች ስታስብ ማለት ነው አሚን በዚህ ሰዓት ላይሁን ምን መሰለ ከጊዜው ጋር የሚሄድ ዘፈን ወጣቶቹ እንዲወድ አድርጎ የሚሰራ በመሀል ደግሞ ግጥሞቹም በጣም የማይረብሹ ብዙ ትምህርት የሚያስተምሩ በሂስትሪም ካልክ በመጽሐፍ ቅዱስም ካልክ በብዙ ነገር ካልክ የሆነ ብዙ የሚጠቀማቸው ነገሮች አሉ ሮፍናን እና አይ ቲንክ እሱ ሮፍና መሆኑ ፐርፌክት ሰው ነው ብዬ ያስባል ኮንሰርቶቹ እንዴት ነበሩ ነበሩ ሰው አሁን ከውስጥ ልንገር ከኔ ከነበርኩበት የመጀመሪያው የሀሙሱ ኮንሰርት ሰክሰስፉል ለው ግን ደግሞ ትንሽ ተናርጅበታ አሏሽም ምክንያቱም አን የመረጡት ቤት መሰለኝ አጋጣሚ የሮፍናን ጥፋት አደለም ሸዋም ሊሆን ይችላል መሰለኝ አጋጣሚ እንትን ካሉ በኋላ ተበላሽቶ አላቅም አትላንታ በጣም እውቀት ነበር መቶ ምናምን የነበረው በዛ ላይ ሲ ተሰብሮ ነበር የቤቱ እና አንድ ቦታ ነበረች ሲ የምትሰራው ሁላችንም እዛ ቦታ ነው እየሄድን ስንቀዘቅዝ የነበረው እና ስልክ የራሱ እየቀረርኩ በመል ቴምፕሬቸር ሁሉ እና መቅረጽ ሁላ አልቻልኩም ነበር እና እሱ ነው እንጂ የነበረው የሰው አቀባበል የእሱ ፐርፎርማንስ ኤቭሪቲንግ ፐርፌክት አሪፍ ነበር እና ያ በጣም እንደ ጠበቅ ነው አሪፍ ነበር አንተ ስም ደ ባክስቴጅ ብላ ያላገኘውም ሮፊን ሙ እነሱን ለመናገር ገና ባክስቴጅ እያለ ቴክስ እንደራረጋለን ልክ እንደተመለሰ ቴክስ እንደራረጋለን ግን ሰአት የለም በጣም ወዝ ለእኔም ሰዓት የለም ቢካዝ እኔ እውነቱ ለምናገር ቪዲዮ ለቀርጽ የልኩት ብር ብዙ አውጥ ስለሆነ መመለስ አለብኝ እና ይሄ ያን ያል ሰዓት አልነበረኝ በመሀል ደቂቃ ነው ይለኛል አረ ሮፊ እና ለወጣ ነው ይለኛል እዛው ቃ እያለን ልክ ከጨረሰ በኋላም ቴክስ እንደራደጋለን ግን ለመገናኘት እድል ስንት ኮንሰርት ላይ ሁለት መሰለኝ አንድ ላይ ሶስት እዛው ያለው ሶስት መሰለኝ ከረሰው አላቅም ብርን ተጨፈጨፍካ እንዳለ ራምንረፍታመቶ ዶላር መቶ ዶላር መቶ ዶላር ከባድ ነው መቶ ዶላር ብዙ ነው ግን አይ ጃኒሻ ትጨናረቅ እኔ ኢትዮጵያ እንዳለ እንትን ላሉ ብሎኝ እርሶ በእውነትሱ ችግር እኔም አልጠይቅም ትኬቱ መጠይቅ አልድም እና ብዙም ማንም ፕሬሽር አላረኩም ፕላስ ደግሞ እሱ ረን የሚያደረጉ ነገር አይደለም ሶ ምንድን የተፈጠረው በየስቴቱ ሰዎች ናቸው ፕሮሞተሮች ናቸው የሚጠሩት እንጂ እሱ አልነበርም እንትን የነበረው የራሱ አክሰሱ ምናምን እሱ አልነበር ነው ከሆነ አመጡት ከዛ ከምኖሻ ላይ ደግሞ ሌሎች ፕሮሞተሮች ናቸው እየከፈሉ እንትን የሚሉት ማለት ነው እንደዛ ነው መሰለኝ እርግጠኛ እና በዛ በዛ ምክንያት እኔ ምንም ፕሬሸር ለማድረግ አልፈልግ ግን በጣም ይገርማል በጣም ብዙ ኮንሰርት ነበር ያዘጋጀው እንዲህ በጣም ዞረ በጣም ዞረ እንዲሁም ሲያትል መጨረሻ ሰዓት ካንስል ተደርጎ ድጋሚ አድርጎ ነው ሰሞኑን የመጣው መሰለኝ በጣም በጣም አሪፍ ነበር ያ ነው ሜር ወጣቶች ናቸው እንደ ስቴቱ ይለያል እንደ ስቴቱ ይለያል እርግጠኛ ኦክላንድ ሲያትል እንደዚህ አይነት ስቴቶች በጣም ወጣት ይበዛል ወጣቶች በጣም አክቲቭ የሆኑበት ስቴቶች ናቸው አትላንታ ደግሞ ድብልቅ ነው ትልልቅ ሰዎችም አሉ ወጣቶችም አሉ ግን ሁለት ሁለቱም በጣም አሪፍ ጊዜ አሳልፈዋል ምክንያቱም እንደነገርኩ ዘፈውን ይሄዳሉ ለሁለቱም ትንሽ ወደ ዘመናዊ ይሄዳል በጣምሌሪክሱ እናቶች የሚዘፍነው አለ ስለ ሀገርም አለ እና ሬሌት ያደርጋል ሰው ነበር ግን እኔ አንተን ነው ነበርግንእኔሳይሊራይሰራምእንአንተነውምገብታገባይራይሰራምከባር እንደመስለማቅ ማለት ነው ምክንያቱም አንተ ያረከውን ነገር አንድ ወጣት አሜሪካ ነገር ላድርግ ቢል ከባር ነው ከባር ቀላል አሚን ያው እንደ አምና ነገር ያለው እንቅልፍን ሳክሪፋይስ ካረክ አይ ቲንክ ብዙ ነገር ይቀላል ሶ ኡነት አይ ቲንክ የተኛ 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 ይመስልኝ ኡነት በረን ባልተኛው ምዛ አትላንታ ሄድኩ ግዜ እንዲውም እና አረኩ አምና ሄድኩ ጊዜ አትላንታ ሄጄ አሚን እንትን ዳላስ ነብ ነው ዳላስ እንት ዘጋጂ አምነው የኳሱ ውድድር ነው ያኔ አልተኛውን በቃ ሄጂ ቀድሙ ደሄዳለው ሆቴል የያዝንበት ሆቴል ኤዲት አረጋለው ከዚ ነጋ ባህል ከዘረም ድጋሚ እና በቃ ቪዲዮ ላይ ሚነርጂ የሞተ ነው ሶ በአሁኑ ምናርኩ እንዳ ለቀርጭ ሄጂ ልክ ወደ ኤሌ ስመለስ ወደ ስቴት ቤቱ ረጋ ኤዲት አድርጌ ፖስት አረኩት እንጂ በጣም ከባር ቀላል አለፍላይቱ ነው በመኪና ነው የሚሄዳው እሁን ከኤሌ አትላንታ የሚገርም የሶስት ሰዓት ነው የሁለት ሰዓት መንገድ ነው በፕሌን በፕሌን ነው ብል ይሄ ነው ያሉ ዲሲ ካልክ ደግሞ ስድስት ሰዓት መሰለኝ ከኛ ጋር በጣም ሰፊ ነው አገሩ እንደዚህ ነው የምታውቀው በጣም በጣም ትልቅ ነው በጣም ስድስት ሰዓት ማለት እኮ ዱባይ ሰዓት ነው አራት ሰዓት ነው አስበው እንግዲህ በጣም ሰፊ ነው አገሩ ሶ ላይክ ፍላይቱ ነው ውድ ነው ሰው እንደንት ነው አንዳንድ ጊዜ ምንድናውን ያደረጉት የኳሱ ጊዜ በአሁኑ እንደም ትንሽ ሌት ነበር አናውን ሲደረግ መች እንደነበር ግን ሌላ ጊዜ ቀድሞ ስለሚነገረ ከአንዱ ከሁለቱ በፊት ተገዛለ ያው አንክ ስንትን የከፈልኩት ሁለመቶ ዶላር ነው ምናም እንደዚህ ከሀያ ምናም ሽብር እንደዚህ መሰለኝ አሪፍ ነው ማያሜ ድን ጊዜ ደግሞ ላስት ምን ገዝቼ ስድስት መቶ ብር ነው የገዘት የአመት መንገድ ነው በጣም እሱ ከስሬ የገዘት ግን ጓደኞች ኒድ ስላሉኝ በቃ አላል ምንም ማድረግ አትችልብህ በሚለው በጣም ሰው እያወቀ ነው በጣም የምትወደውን ነገር ነው የምታደረገው ንድ ንትቦብዛት የምትሰራው ስራ እሱ እና አንዳንድ ሰዎች አንተን ከካይ ጋር እያወዳደሩ የሆነ ቪዲዮ የሰራውን እያየው ነበር የሪክሽን ቪዲዮ ነው በጣም አሪፍ ጥያቄ ነው የሪክሽን ቪዲዮ ነው አንክ ሰው ምንድናውን እኔ ከማውቃቸው በፊት ከይን ያውቁታል ከዛ ልክ እኔ ሲያቁኝ ኦ ልጅ ኮፒ ያደረገ ነው የሚሉት ግን ወደኋላ መለስ ብለ ስታየው ስትሪም ራሱ የጀምረው 201 ላይ ነው እኔ ደግሞ ሪያክሽን የጀመርኩት ሁለት ሺ ሀያ ነው ከእሱ እንዲሁም ቀደም ብዬ ነው ግን ያው ማንም ስለማያቀ በሱ ነው ትባላል እና እና እኔ ደግሞ ሞር ስትሪም ላይ አላበዛም ፎከስ ስትሪም አለ ምክንያቱም አቁ አለው ፋይናንሻል ላይ ስታስበው ምንም ኢንከም የለውም ስትሪም ማለት ይከብዳል ስትሪም እያደረክ ላይፍ ገብተ እንደነገርኩ ነው ቅድም አውርተን ነበር ኦፍ ካሜራ ላይ ስለሜንበር ወደ እሱ እንመጣለን ግን ምንም ይሄን ያለ ራሴ ሰፖርት የሚያደረግ ስላልነበረ በቃ ዝም ብዬ በቃ አንዴ ሮፍናን አልበም ሲያወጣ አብዱ የወጣ ጊዜ ላይ ጋባ ከሰዎች ጋር ምናምን ሪያክት እናደርገዋለን እንደዛ ካልሆነ በስተቀር ብዙም ስትሪም አላበዛም እና በዛ ምክንያት ነው ያለው በዛ ደረጃ ካሰብከው አለው በነሱ በእነሱ ላይ ብ ውጭ ሀገር ኮንክ አሁን ምን መሰለ ችግሩ ኢትዮጵያ የምከፍልበት መንገድ የለም እንዲሁም ሰሞኑ ነው ቴሌብር ትንሽ ቨርቹዋል ካርድ ምናምን እየመጣ ያለው እንጂ አሁን ምንድን ነው ትዊች ስትሪመሮች ከድሮ ጀምሮ ከታተሉ ነካይ ሳይጀምሩ እነ አይድን ሳይጀምሩ በቃ እዛ አሜሪካ እያለው ጅስ ኖርማል ነገር ነበር ግን አሁን በጣም እነሱ ሲመጡ ሞር ፌመስ እንዲሆን ያደረጉት ሰ ምንድነው ትዊች ላይ ሰብስክራይብ ለማድረግ መክፈል አለበት ግዴታ ነው ካልከፈልክ ሰብስክራይ ማድረግ አችልም አንክ ሶስት ሌቭል አለው መሰለኝ የሶስት ብሬ የአምስት ወር የስድስት ወር ግጠኛ አሉ ሰብስክራይብ ካላረክ ምንም የምታገኘው ነገር የለ ማለት ነው ሰብሰው ሰብስክራ ካላበቪ ደግሞ እንዳትል ደግሞ ኢትዮጵያ ትዊች ገና ነው እንኳን ትዊች ዩቱብ ራሱ እንደምታውቀው ጋር ስቲል በጣም ረጅም መንገድ ሄዳል ና ሳየው የሆነ ሰው ይግቡበት ትንሽ እንጂ ብዙ ጊዜ ቢዝነሶች ላይ ምን መሰለ ከገነባ በኋላ የሆነ ሰው ይመጣና ሂት ነው ለ25 ኢትዮጵያ ውስጥ በሞቲቬሽን የሰራ ሰው ነበረ ነገር ግን በአጭር አመት ደግሞ አሁን የምናያቸው ትልቅ እነ ጉግል በል ፌስቡክ የቴሌኮም ቢዝነስ ላይ ነው የቆሙት ቴሌኮሞቹ ኔትወርክ ዘርግተው ትልቅ ኢንፍራስትራክቸር ገንብተው ምናምን መጨረሻ ላይ ይመጡ ይመጡና በቅ የእነሱን ብዙ ጥፍ ገንዘብ ነው የሚያገኙት ፕላስ አሁን ደግሞ ለምሳሌ እዚህ ጋር ማያይዘ እንድታወራ ይፈልገው ማለት ነው አሁን ዩቲብ ብዙ ብር ያገኝ ነበረ ዩቲንግ ኦር ፌስቡክ ያገኝ ነበረ ከዛን አሁን እየሆነ የመጣ ያለው ነገር ምድው የኮንቴንት ክሬተሮች ታይም እየመጣ ነው ዩካን ሲ እነ ሚስተር የሚሰሩት ብር የሚያገኙት ገንዘብ በጣም ትልቅ ይሆነበጣም ብዙ ብር ነው ያ ያን ስታይ ምንድን ፊልም እንደ ኮንቴንት እያደገ እየመጣ ነው ብዙ ብር ይሰራሉ አይን አ ነው ከ5ሳ ስድስት ሚሊዮን በአመት ከዛ ደርስ የሚደርስበት ጊዜ አለ በዩቱብ የሚሰራው ሳ ስድስት ሚሊዮን ማለት በዚህ ስታበዛው በዩቱብ የሆነ ሰው ይሰራል ብለ ብትናገር ለቤት ሰቦቻቸው ብትነግራቸው አያም እና ምንድናሆን እኔ ተስፋ ለመቁረጥ ነው በቃ ተስፋ ለመቁረጥ አን አንድ ሀገር ያድጋል ብለ ከተማመንክና ከትንሽ መጀመር አለብኝ ብለ ከተማመክ ምንም የሚያስፈራኝ ነገር የለም አሁን አቀዋሉ ኢትዮጵያ ያድጋል ሁሌም ደግሞ ማወራው ሁሌም ተማሪዎች ይመረቃሉ አስራ ሁለተኛ ሁሌም ስልክ ይገዛሉ ሁሌም አዲስ ሰው ይመጣል ኢንተርኔት ላይ ኤቭሪ ር የዛሬ አስር ሌላ ታሪክ ነው የሚሆነው ዛሬ ሰው ካለ በየአመቱ አንዳንድ ሰው አለ ካልክ የአስር ትግስተኛ ከሆንክ ቲንክ ምንድን የሆነ ላይ መል ቢያንስ እንኳን እንደነሱ ትልቅ ማንሽን ባትገዛም የሆነ ለራስ የሚበቃ ቤት መግዛት አይቀርም አትሳም ያ ነገር ነው እና የሆነ ጊዜ ደግሞ ኢትዮጵያ ውስጥ ማስታወቂያ በስን ስርዓት የሚመጣበት ጊዜ አለ ሁላችንም የሰራ ነው የልፋታችን ደግሞ የሚከበጣም ይመጣል ምን ያህል የሚሆን ይመስላል ምን ያህል ምን ያህል ርቀቱን ተልም ሲገምት እኔ ከሶስት አመት በላይ አይመስለኝም ይሄ ዩቱብ ማስታወቂያ ምክንያቱም ልክ አሁን ልመጣ አካባቢ ነው የሆነ ቪዲዮ አየ ቴሌ እንትን አመጥተዋል ቴሌ ብር ላይ ቨርቹዋል ካርድ አመጥተዋል አሁን ላይ ብር መቀበል ብቻ ነው የምትችለው እና ወደፊት ደግሞ መክፈል ይጀምራሉ ሰው አሁን ኔትፍሊክስ ከፈለክ ዩቱብ ላይ መክፈል ከፈለክ ኒግ ሰብስክሪፕሽን ስፖቲፋይ ምናምን መክፈል እንድትችል አሁን ሊያመጡ ነው መሰለኝ ፍቃድ እስክናገኝ ነው ብሏል ቪዲዮ ላይ እንዳገኝ ሶ ምንድነው እሱ ከመጣ በኋላ ብዙ ማስታወቂያዎች አንተ የራስህን ነገር ከፍለ ዩቱብ ላይ ማስታወቅ ትችላል ኢትዮጵያ ውስጥ ብቻ እንድታይ ማለት ነው ያኔ ምንድነው የኢትዮጵያ ካንተንት ክሬተሮች ይከፈላሉ ማለት ነው የሚገርም እኔ በዚህ አይነት የሚጀመር ይመስለኛል ኢትዮጵያ የወርልድ ትሬነር ትሬድ ኦርጋናይዜሽን ሜምበር አልነበረችም አሁን ግን ባለው ይሄ የማክሮ ኢኮኖሚ ትራንስ እንትኑ ለአባልነት ጠይቃለች ተረዳኝ አሁን ዩቲብ ኢትዮጵያ ውስጥ ኢሊጅብል አለም ባይዘወች አይደለም ያልሆነበት ምክንያት ምንድን ነው የዓለም አቀፍ የንግድ ድርጅት አለ የዛ አባል ስላልሆነች ነው ምን ማለት ነው አሁን አንድ ፈረንጅ ኢትዮጵያ ውስጥ መጥቶ ቢዝነስ መጀመር አይችልም ገብቷል ግን አሁን ባለው ወርልድ ባንክ ጋር ባላቸው ባደረጉት ስምምነት መሰረት ኢትዮጵያ ፈርማለች ስለ አሊኤክስፕሬስ ሰምታል እንግዲህ ኦረዲ ዚህ ሊጀምሩ ነው ኤቭሪቲንግ አልቋል እና ያልከው ነገር ሲጎንቱ ቅድም ያልከው ነገር አለ። ይሁል ስልክና ይሄ የዲጂታል ነገር ሲባዛ ኤክስፖኔንሻሊ ነው የሚባዛው አንድ ሁለት እያለ የሆነ ቀን ላይ ለምሳሌ አሁን እኔ አርባ ምንጭ ነበርኩኝ ዛማውንቶ ስልክ የሚጠቀሙ ሰዎች ብዛት ያስደንቀሃል ማንም ከማንም ጋር አያወራ ስልኩን ይዞ ድር የሚያደረገው ገብተ አለመት ሽማግሊም ከገጠር የመጣውም ከከተማ የመጣውም ገበሬም ሁሉም ስልኩ ላይ ነው ያለው ማለት ነው እና ያንን ነገር አያለው ስለ አይሾ ስፒድ ያለ ኢንሳይት ምንድንነውሪስን ምናምን ይመቻልአሾ ስፒድ አሁን ላይ ስንት ሀምናሀምናሚሊዮን ዩቲብ ላይ እኔ ሁለት መቶ ሺህ ሰብስክራይበር እያለ ነው ሁለት ላይ ገና የዛ ሰዓት እኔ ባይዘዌ አሜሪካም ስለሆንኩኝ ሁሉ ነገር መጀመሪያ ነው የሚመጣው እዚህ ከመምጣቱ በፊት ኢትዮጵያ ሰው ከማወቅ በፊት ሞር በቀኛ ቀደመን አክቲቭ ነን አሁን ቱ ማለት ቆይ ይቻሉ አክቲቭ ከሆንኩን ኢትዮጵያ ራሱ ወደ አሜሪካ ድሮ ከመሄድ በፊት ሁለት ሺ አስራ ሁለት ላይ አስራ አንድ የዳንስ ቪዲዮዎች ዳንስኛ በነበርኩ ሰዓት በቃ ዳንስ ቱቶሪያል ዩቱ ላይ ነማየ መማረው ምናምና አክቲቭ ስለነበርኩ መሰለኝ ብዙ ዩቱበሮችን እንደ ጀመሩ ነው ማቃቸው ኤራክን ታቋዋለ ኤራክ ከሚስተር ጋር የሚሰራው ኤራክ ይባላል አይ ቲንክ የሆነ ረጅሙ ፒዛ ብሎ ሰርቷል አንክ አልፎ አልካስር ስንት ነው በጣም ብዙ ሰብስክራይበር አለ እሷን ዘጠኝ ሺህ ሰብስክራይበር እያሰብስራይበር እና ብዙዎቹ ገና ከመጀመራቸው ፊት እየጀመሩ ያለ ሰብስክራይብ ስለማድረጋቸው ኤቪቲንግ አቃለሁ እና አሽ ስፒድ አጀማመሩ በጣም በጣም ይገርማል ባይዘወይ ከእናቱ ጋር ሁሌ ነበር የሚጣለው ቢካዝ ኢቭን ላይቡን እያየውት የእሱን ላይብ እያየው ሄዳ ቆጣሩን ያጠፋቸው በጊዜ አለ በቃ አስቸግሩ አስቸግሮ ማለት ነው ላይ ስትሪም ይጮሃል ቤቱ ርችት ያፈነዳል ያስቸግራል ማምና በዛ በዛ ምክንያት የሆነ ኮኔክሽን ትፈጥራለ ከዛ ሰው ጋር በጣም ኤሪዴ ከማየት የተነሳ ዛሬ ቆጣሪና ጠፋጅበት ነገ ምን ሊባለው ምናም እና ሆን ብለው አደለም ግን ግጭት ለመፍጠር ፈልገ አለም በዛ ሰት አለም አክ በዛ ሰት አለበር ይህን ያክል ስክሪፕት ነው የምትለው ነገርም አለም በጣም እንትን ይባል ነበር ኢቨን የሚያለቅስበት ጊዜ አለ ኢቨን በቃ ላይ ሸደፊ ይደረጋል በ ይጠፋል ከላይ ይወጣል እና የሆነ ሰዓት ደግሞ አለ አይፒዩን ደግሞ ሊክ ይደረግበታል የኢንተርኔቱ ማለት እና ምን ያደርጉበታል ከቤቱ ነው አን ይሄ ስዋቶች ና ይልቁበታል ፖሊሶች በዚህ ቤት ቦምብ ይዟል ምናምን እንደዚህ ይደረጋል እኛ ጋር ይደረጋልእ የሚሆን አይመስለኝ እና ከድሮ ጀምሮ የምከታተለው አሁን ያለበት ነገር ግን ስታስበው በቃከአርቲስቶች በላይ ማለት

ወደፊት ምን ልትሆን እንደምትችል ግዛክት አይነት ሰው ነው አሁን አንተ ለምሳሌ አይሾ ስፒድ ሁለት መቶ ሰብስክራይበር የት ሊደርስ እንደሚችል ማለት ነው እንደዚህ አይነት ነገር ላይ ፕሪዲክት ማድረግ ሰው ሙዚቃ ሰውን ቲንክ ሚን ሞክራሉ አመት በኋላ ችግር የሚሆነው ገና ገና ከመጀመራቸው እንደ ሰው አክቲቭ ነው ብዙ ጊዜ ምንድነው ዩቱብ ላይ በጣም አሁን ላይ ቲክቶክ ላይ እየተቆጣጠሩ ያሉት ማያቸው በቃ በልጅነታቸው አክቲቭ ናቸው ከሌላው አሁን ሰው ስልክ ስላለ ነው አክቲቭ የምትሆነው አማራጭ የለም ስልክ እጅ ላያለ ግን ስልክ በሌለበት ሰዓት ኢንተርኔት ቤት ተቀምጦ የሚያዩ ሰዎች አሉ ናቲንግ እነሱ ናቸው አሁን ላይ ኢንተርኔቱ እየተቆጣጠሩት ያሉት ና ያው እንደዚ አይነት ሰዎችን ፕሬዲክት ለማድረግ ቀላሉ በጣም ያ ሜንግ አሁን ቅድም ስለ ማስታወቂያ እያወራን ነበረ አሜሪካን ሀገር ቢዝነሶች አሉ ሪቻውት ያደረጉል ኢትዮጵያ አሁን እኛን አንዳንዶቹ ይጠይቁናል በተለይ አሁን አዲስ አበባ ከተማ ውስጥ የሶሻል ሚዲያ የቢዝነስ ኢምፓክት አይን አውጥቶ ነው የመጣው ከምልህ በላይ ማለት ነው እዛስ ነው ስታወዳደረው አሜሪካን እና ሀገር አሜን በማወዳደ ደረጃ ከሄድን እዚህ በጣም ብዙ ማስቀሰር ይቻሉ እርግጠኛ አይደሉም አንድ ራሱ ከሰራው እዛ ምናልባት የደሳውት ካለ አላቅ አንድ ነር ታጠቅም አሜሪካ አይመስለኝም አይንክ አንድ ሪቻውት አድርገው ዋጌኝ ተናግሬ አልተስማሙ ትንሽ የደባቸው መሰለኝ ከፋለ ዋጌ ያው የራስን ቫሊዩ ነው የምትናገረው ምክንያቱም ኢትዮጵያ መጥቼ የሆነ ጊዜ የሰራ ናቸው ስራዎች አሉ ምንድን ነው አን ወይ በነፃ ሰርተናል ወይ ትንሽ ብር የጠየቅ ነው ከዛ ግን ለነሱ ያላቸው ኢንከም ኦቨር ነው ከኛ በላይ ስለዚህ እነሱ የተጠቀሙብን ሆነ በዛ ሰት ስለዚህ ምን አረግን በቃ ለእኛም የማይጎዳ ለሰው የማይጎዳ አይነት ዋጋ ወጣን ፓኬጅ ማለት ነው አሁን ልክ ስንጠይቅ ያን ፓኬጅ ነው የምንናገረው እና ቲንክ ሰው ላይክ እንደዚህ ብር ስትለው ይደነግጣል እንዴ እንደዚህ ብር ለቪዲዮ ለምትሰራው ነው የሚል እዛ ውጭ ማለት ነው ያ አልተለመደም ሶሻል ሚዲያው በደንብ አትሊስት ኤሌ ላይ አልተለመደም ምናልባት ዲሲ ላይ በጣም ኮሚኒቲ ትልቅ ስለሆነ አንድ ሁለትም አይቻለሁ ማስታወቂያ ሲሰሩ እንደዚህ ካንተንት ክሬተሮች ምናምን ግን በኢትዮጵያ ደረጃ ያክል የሀበሻው ኮሚኒቲ አሜሪካ ላይ እየሰራ አለ ፕሮሞሽን ላይ መጨረሻ አንዳንድ ጊዜ እንደሁም ታያለ አርቲስት ሲመጣኛ ጋር ኤሌ አይጠሩንአይጠሩንም ስል ላይክ ማስታወቂያ እንደዚህ እንክፈልህ ኦር ስንት ነው ክፍያ ብሎ አሁን እንትን አይሉ ግን እኔ አሁን አንድ ቪዲዮ ብሰራ እታመናሉ በራ አንድ ቪዲዮ አሁን ልጅ ሚካኤል መጣ ጊዜ በስነስርዓት ስርዓት ከእሱ ጋር ወይ አንድ ቪዲዮ በሰራ ወይ ደግሞ እንክፈልህ በስነ ስርዓት ብሎ ቲኬት ሳይሆን ሰጣለን ሳይሆን እንክፈልህ በስነ ስርዓት አንተ ስራ ስራለን ቢሉኝ እርግጠኛ ነኝ ከመጣው ትንሽ ፐርሰንት በላይ ሰው እንደሚመጣ እርግጠኛ ነ ፕሮሞሽን ላይ ትንሽ ይቀራል

ገዛሰ ምንድን የተፈጠረው በዚህ ልንገራቸው አንድ ዱከም የሚባል ሬስቶራንት ዲሲ ውስጥ ልጅያ

እና ማጋጣሚ እሱ ደግሞ ቱሪ ያደረጋል ዳላስ ሄደዋል ኤሌ መጥቷል ብዙ በየሴት ሄደ በዛ አጋጣሚ ዲሴ ሄድ ነበር እና ሰው ሁሉ ለእሱ ላክለት ቪዲዮን ቪዲዮን አየው ቀጥታ ዲሴ ሄደ ብዙ ጊዜ መኪና ውስጥ ነበር የሚበላው ኦርደሩን በሌላ ሰው ሰው የሚያስልከው ሶ ምን ያደረጋል ሚስቱን ወይ እህቱን ሂዱና አምጡት ምግብ ይላቸዋል እነሱ ሰው እንዳያውቁት ፊቱ ማለት ነው አንዳንድ ጊዜ ምንድን ነው ፌመስ ነው ብሎ ለአንተ ስፔሻል ምግብ ሊሰሩ ይችላል እንደዛ እንዳይፈጠር እሱ ምን አረገ ሌላ ሰው ላከ ሌላ ቪዲዮ ይልክ ነበር ነው ግን የዛ ቪዲዮ ላይ ራሱ ሬስቶራንት ሄዶ ነበር የተመገበው ምግቡ በጣም ወዶት ነበረ የሄደ ጊዜ ራሱ እሱ ከመምጣቱ በፊት እራሱ ቤቱ ቢዚ ነበር በእሷ ቪዲዮ ምክንያት የቀኑ ቀን ደግሞ የዲሲ ዜናዎች መጥቶ ነበር በዛም ኢንተርቪው ተደረገ በዛ ምክንያት ብቻ ቢዝነሱ ከነበረው እርግጠኛ ነኝ በጣም ፐርሰንት በላይ ሄዷል ማለት ነው እና ይሄ የሶሻል ሚዲያ እንትኑ ነው ኢምፓክት ማለት ነው ይሄን ሳይረዱ ቢዝነስ ላይ ያሉ ሰዎች ፖለቲከኞች ዋሬቨር ሰዎች ይጠፋሉ ምንም ጥያቄና መልስ ነው እና ግን ምን ማለት ነው ያለማስታወቂያ ቢዝነስ በጨለማ ሴትን እንደመጥቀስ ነው ይባላል ማለት ቤቱ ቢታወቅ ራሱ አለን ብለ ማስታወስ አለብ አለን አትርሱን አለን ብለ አንዳንድ ሰው እኮ የሆነ ቤት ወደኸው

አእምሮዬን ብዙ ጊዜ በእንደዚህ ያን ነገር ይዋለሁ ስለዚህ አሁን ብዙ ሰዎች አሉ ቲክቶክ እንዲ ስክሮል እያደረጉ ነው ከዛ የአንተ ሬስቶራንት ምግብ ሲመጣ የአንተ ጁስ ሲመጣ የአንተ ዋሪበል ልብስ ፋሽን አሁን እናንተ አሁን ከጓደኞች ጋር የምትሰሩት ስራ የሚገርም ነው አሁን አንድ ቪዲዮቸውን እያየው ይሄን ሶስት ሺ ብር ነው የገዘውን ይሄእነት ነው ነው ስለ ዋጋው እንደዛ ነው ምን መሰል የተፈጠረው ፕሮሞሽን ፈለጉ ቤቱ ኦኬ ሲፈልጉ ብሩን ከሚከፍሉ ለምን አታለብሷቸውም አልኳቸው ስለዚህ እንደዛ ከሆነ ሰ ዞሮ ዞሮ ተከፍሏል ብሩ ግን እኔ ጀስ ብሩን ሳይሆን ብሬክ አርጋችሁ ማለት ነው አዎ እንዲ እነሱን አልብሳቸው ግን ብሩን አትስጠ እነሱን አልብሳቸው አልኩት ኮርስ ብሩ ልብሱ እንደተወሰደ ነው እና ዋጋው ራሱ ነው ግድ የለም ዋጋውን እንናገር ብዙ ምን መሰላን በጣም ደግሞ እንኳን ወደ ዋጋ መጣል ብዙ ቤቶች ብዙ ቢዝነሶች ዋጋቸው እንዲነገር አይፈልጉም እኛ ጋር ደግሞ እናቀዋለን ዋጋ ትናገርክ ማለት ያ አስር ሺህ ነበረ ቪው ሀምሳ ሺህ ይገባል በእርግጠኝነት ዋጋ ስለተናገርክ ብቻ እና ያን ዋጋ ስለተናገርን በቃ የሆነ ሰው መነጋገሪያ የሆነ ኮመንት ላይ ቪው ሄደ ቱ ደግሞ ቢዝነሱ ይሄዳል ቦኪላል ማለት ነው ደግሞ ፕላስ ታርጌት ኦዲንስን ታገኛለ አሁን ሰው በኪሶ አደለ የሚያስበው እኮ አበሻ እንትን ስለማይል እኮ ነው እቺን አምስት ሺህ ብር እችን ዋደቨር ሲባል ሄጅ መግዛት ይችላለሁ ብሎ የማይገዛው ሰው አይመጣል ተዘጋጅቱ አምናም አሁን አዲስ አበባ ውስጥ ኦሪጂናል ቪዲዮ ኦሪጂናል ጫማ ቤት ብለን ሰርተን ነበር አምና ሰውየው ፈራ ምክንያቱም እዛ ቤት የሀያሺ ብር ጫማ ለ ያመጣም ሰው አለ ግድ የለም እንስራው እንጥራው እኔ እኔ በግድ እንትን ያልኩት ችግር የለውም እንዲሁም በቃ ትክፈለኝ ኢቨን ለፕሮሞሽ አትክፈለኝ እንስራው አልኩት ይታያል በቃ እንደምንም በእኔ ተማምነው ሰራ ነው ግን በቃ ሊገዛ የመጣ ስ ተዘጋጅቶ መጠው በ ምፈልገው ብለው የሚወጡት በቃ ሶስት ጫማ ሁለት ጫማ ይወስዱ ይሄዳልእንጂ ካልነገርከው ምን ካላልከው አይቶ ሜድ ይበዛል እና አንክ እንደ ቢዝነስ አሚን ቢያይም እኮ አሪፍ ነው ቤቱ ቢዝ ይሆናል ግን ደግሞ ተዘጋጅቶ ሲመጡ አሪፍ ነው ቁርጡን ነግራቸው አሁን ላይ ደግሞ ኦንላይን ላይ አይናገሩም ዋጋ በቃ ይፖሰታል ስልክ ቁጥር የሚቀመጡ እና ዋጋ ቢለመድ አሪፍ ይመስልበጣም አሪፍ ነው እና ነው በቃ ወደ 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 ነው እኛ ሀገር አሁን ሌላ ምን የሚያስፈራ ነገር አለ ምን ያመና ገና ነው ሀገሪቱ ሲስተሙን እየገነባችው ያለችው አሁን የሆነ ማስታወቂያ ስትሰራ ግብር ማትቆር ድረሰኝ ከሌለ ይመጡና ይይዙሃል ያንም ያንንም ስለሚፈሩ ነው እና ቅድም እንደነሱ ማንሽን ባልገዛም እንደው የራሴ የሆነ ቤት ይኖረኛል ብለ የት ነው ቤት መገንባ ፈልገው እኔ አሁን ላይ እርግጠኛ አርሉም ምክንያቱም ያለበት እድሜ ስራ ብቻ ነው የሚታየኝ ላይ ሁለት ልብነኝ በጣም አሜሪካን ወዳት አለው ያለው ነገር ደስ ይላል ጓደኞች ደግሞ እዚህ ናቸው ቤተሰብ ጓደኛ እዚህ ያለው ዞሮ ዞሮ በቃ እዚህ ስትሆን እርጋታ ነው የሚሰማ ሀገረ ስለሆንክ እዛ ስትሆን ግን በቃ ችኮላ ነው አዎ ችኮላ ነው በቃ ምክንያቱም ማንም የተረጋጋ ሰው የለም አጠገብ ማንም ያለ በጣም ያለፈለጥ ሰው የለም ኦር ደግሞ ግዴታ አሁን እዚህ ምንድን ነው ትንሽ ዩቱብ ሰርተ ቲክቶክ ሰርተ ትፈምሳለ ከዛ በኋላ መረጋጋት ይችላል ረጋ ብለ መኖር ይችላል ቤተሰብ ጋር ተቀምጠ ራሱ በአንድ ፕሮሞሽን መኖር ይችላለ በወር አንድ ፕሮሞሽን እዛ ግን አታስቡም በጭራሽ የማይታሰብ ስለሆነ አሁን ላይ እርግጠኛ አሉ ሰው አሚን ላይክ ማንም የተሳካለት ስፌለም ስትል ስለ ማንም ይሄ ትልቅ የምትለው ነገር በተራራ ላይ ማንሽን ገዝተ ምናምን አይነት በጥቂት ነው ያለ ነው ምክንያቱም ሁላችንም እነሱ ከጀመሩት በቃ ከታችን የጀመር ምን ማለት ነው እነሱ ከሌቭል አንድ ከጀመሩ አሁን ለምሳሌ ተወልደው አድገዋል ምን ብሏል ከጀመሩ በቃ ካደጉ በኋላ እኛ ነው ሄድ ነው ገ እነሱ የሰው ሀገር ስትሄድ ከዚህ ነው የምትጀምሩ እንደ አዲስ ነው እዚ ሀገር ስትሆን ከሁሉም እኩ ሁሉም እኩል ነው የሚጀምሩ ሁሉም እኩል ነው እንደ ሁሉም ትምህርት ይትማራለህ ትመረቃለ እድል ይሰጠል እዛ ግን አይ ቲንክ እንደሚመስለኝ ሁላችንም የሰው ሀገር ስትሄድ ከነሱ ሌቭል ትንሽ ወረድ ብሎ ነው እድልህ የምታገኘው እድል አፖርቲኒቲ ኤቭሪቲንግ እና አሁን ላይ ሰው ስታይ ሰክሰስፉል ሆኖ ን ኦቨር ድራይቨር ምንም ቢሆን ምን ቢሆን ጤነኛ ቤተሰብ ስጥ ድረስ ቤተሰብ ውስጥ ከበላ ድረስ አይንክ ሰክሰስፉል ናቸው ነቱ ባለፈው ቅዱስ ግሪስ እና ቡና ለመጫወት ሄደው የቀሩ ልጆች ሰምታል ወዲፍ ዲሲሽን ነው ትላለ እሷን ምን መሰለ እኔ እሷን አልረዳውም የእነሱ መንገድ ምክንያቱም የሁሉም ሰው እዚ ሀገር ፋይመስ ናቸው ኢትዮጵያ ቡና ና ቅዱስ ጊዮርጊስ ማለት ቶፕ ገብተዋል እና ሩማ አላቸው ገብተዋል ናይስ ምግብ ነው የሚበሉት ደሞዛቸው በጣም አሪፍ ነው ቤስ ትሬነር አላቸው ክፍያቸው በጣም ያበደ ነው ከምል በላይ ደሞዛቸውን ብትሰማ በወሬ በወሬ የሰማው መሰለኝ እና ስታስበው አሁን ስል ምን ይሰራሉ ነው እነሱ እዛ ከዜሮ ይጀምራሉ እነሱ ነው ኳስ እንዳትል ኦረዲ ተበልጠዋል በጣም ከልጅነታቸው በነሱ ድሜ አሁን በነሱ የሚሰጣቸው ነገር የለም አያልኬ ነገር እጻን ልጆች ይሰጣቸዋል እዛ አሜሪካ ሶ ከእነሱ ጋር የሚፎካከሩት ከልጅነታቸው ኤጀንሲ ያላቸዋሉ አሰልጣኝ ያላቸው ከልጅነታቸው ከእነሱ ጋር ሊፎካከሩ ነው ስለዚህ እኔ ሳየው እውነቱ ለመናገር ሰው አልፈርድ ማንም ላይ ከዚህ እነሱ ህይወት ነው ኦረዲ ወይ ደግሞ ኳስ በቃኝ ብለው ረጋ ብሎ ሊኖሩ ይችላሉ ግን እንደዛ ካልሆነ ደግሞ ይሄ ዲሲዥን እኔ እውነቱን ለመናገር ትንሽ ያስፈራል ያ የሀገርም ደግሞ ሁኔታ አለ የቤተሰብም ሁኔታ አለ ሁሉም እንደ አይነቱ ነው ምንት ነገር አለግን ብሮ ላይ እዚህ ሀገር አሁን ግን ሀገሩን እንትን ማለት ጥሩ አይደለም ይህን ያክል እንዲሁም ከነሱ በላይ ከነሱ በታች እንዲሁም ብዙ ምንም አክሰስ የሌለው ሰው አለ ምን አለ እና አይ ቲንክ እነሱ አሪፍ ሁኔታ ላይ ከሆኑ ኢትዮጵያ ውስጥ ይህን ያህል እስከ መጥፋት ድረስ ቢመጡ ድጋሚም የሚሄድ ልኮ ያገኙ ሌላ ሀገር ሌላ ሀገር አሁን ረዲ ዲሲ ሄደዋል ከዛ ደግሞ ኤሮፕ ውስጥ ደግሞ ቢዘጋጅ እዛ ደግሞ ይሄዳሉ አንክ እንደዛ ትራቭል የተመለሱ ልጆች ድጋሚ ቢጠይቁ በእርግጠኝነት ይሰጣቸዋል በተለይ ደግሞ ሌላ ሀገር ሊጠይቁ ቀላሉ የሚሆ ግን ጫማ አስካኑ በጣም ነው ደግሞ ምንድነው አሁን የቤተሰብ ተጽዕኗዋል ሚስት አንዱ የሰማት ምንድነው ሚስቱ ሀምሳ ሺህ ብር ነው እና ብር ብለን ጸፋ እና ግን ደግሞ አስበው እዛ ደግሞ ሄዶ ያ ሰው ምን ይሰራል ምን ላይክ ፕሮሰስ ክጨርስ ደስ ምን ያህል ጊዜ ይፈጅበሃል ለምሳሌ ኡበር ስራ ብትባል አክ አእምሮ ይቀበለዋል ወይ ጽዳት እንኳን ብትባል አእምሮ ይቀበለዋል ወይ ምክንያቱም አስበ እንደዚህ የተከፈለኝ የኖርኩ ኢትዮጵያ ውስጥ አሁን እችለዋል ወይ እሱንሱን አእምሯቸው ላይ ቀላል ከሆነ ካሸነፉት እነሱ አእምሯቸውን ይኖራሉ ቀላሉ ፍሪደም የሆነ ሀገር ነው ስቲል ኳስ ከስንት አንድ የሄዱ መጫወት ይችላሉ ግን አይ እንደ ኢትዮጵያ ፍሪደም የሆንላቸው አይመስለኝ አይ ራሱ የሆነ ኢንተርቪ ላይ አይ እያለ ዱባይ እያለ የሆነ ቦታ ተቀጥሎ እየሰራ ቤት እኮ ሰራተኛ ለን ብሎ ይነግሩ አለ አብሮ ማለት ነው በሚሰራው ሰው እና እና ከረዚህ ምን ታደረጋለ እቤታችሁ ኢትዮጵያ ሰራተኛ ካላችሁ ምናም ብሎ አንድ ኢንዲያዊ እንደዛ እና ያ አይነት ነው አሜሪካ ያላት ብራንድ በጣም ነው የሚገርመው ግን ስቲል ቅድም እንዳልከው ውጥረት ነው እኔ አሁን ውጥረት ነው ስል ለመኖር ለመኖር ህይወትን ለመኖር ህይወትን ለመኖር በልተ ከነ ቡቻ ጋር ተጫውተ ምና ቤተክርስቲያን ሄደ ከዛ ስራ እንደዚህ አይነት ላይ መስራት ነው እዚ ያለው አሁን ስላለው የአሜሪካ

ዋይ ትራምፕ ምን መሰለ አይቸዋል ሁለቱንም አይታቸዋል ልክ እኔ እንደሄድኩ ነው ትራምፕ የገባው እና አየውት ትራምፕን የነበረ ሰት አየት ባይደን የነበረ ሰት አየት እኔ ፖለቲካ ላይ ብዙም አርሉም ግን እንደነገርኩ እህቴ የሚጠቅማት ነገር ከሆነ ወደዛ ነው አሁን ነው ራሱ በቅርብ አሜሪካዊ ሆንኩት ፓስፖርት የተቀበልኩት ስለዚህ እና ኢትዮጵያን ከዳሃት ማለት ነው አይ ምንድነው ትራምፕ ያልኩበት ምክንያት ይሄ ምንድነው ጀንደር የሚባለው ነገር ሰሞኑን በተለይ ደግሞ ካሊፎርኒያ ኒውሰም የሚባል የካሊፎርኒያ እንት ማለት ነው የፈረመው ነገር ምንድን ነው አንድ ተማሪ ትምህርት ቤት ውስጥ ጀንደሩን ቀይሮ ማለት ነው ላይክ እኔ አንተ አትበ አንቺ ብሎ ለአስተማሪ ከነገሩ አስተማሪ ለወላጅ መንገድ መብት የለ ካሊፎርኒያ ውስጥ ምንም መብት የለውም ያን ያን ስሰማ በዛ ምክንያት ራሱ ኢላን መስክ እንትንንትኑ ቀይሯል ትዊት አድርጎ ነበር የፋብሪካው ማለት ነውየቴስላን ቀይራሉ ብሎ ተናግሮ ነበር የስፔስ ክስ መሰ ወይ ቴስላ ከሁለት አሉ ወደ ቴክሳስ ቀይራሉ ብሎ ነበር ይሄን ይህን ስሰማ ፈንድ ይደረግላል አሁን አን ጀንደርን ለመቀየር ሆን አላቅም ፈንድ ያደርጓል ይሰጠዋል አንድ ሰው ለመቀየር ካሰበ ሄደህ ፈልጋለሁ ካልክ ብር የሚሰጥ ነገር እንደዛ እንደዛ ስታይ ጭራሽ ለእህት የማይሆን ሀገር ለትንንሾች ለልጆች የማይሆን ሀገር መሆን ታያል ትራምፕ ጋር ስመጣ ግን በዚህ ዙሪያ ነው በዚህ ዙሪያ ነው ወደ በእግዚአብሔር የሚሄድ ሰው ነው ፐብሊክ ላይ ካለምንም ማፈር ይናገረዋል ሰሞኑን ደግሞ ሚካኤልን ራሱ ፖስት አድርጎ ነበር ሰሞኑን ፖስት አድርጎ የሚካኤልን ሚካኤል እርዳን ከአንተነ ከላይ ያለው ብሎ ትዊት ሲያደረግ ፖስት ሲያደረግ እንደዛ እንደዚ ነገር ከአንተ ጋር ሌት ታደረጋለ አንደ እንደዚህ የሴጣን የበዛበት ሀገር ላይ ኢሉምናቲ እንደዚህ የሚባልበት ሀገር ላይ ፕሬዚዳንትም እንደዚህ ደረጃ ካሰበ ቢያንስ እግዚአብሔር የሚያምን ሰው ከሆነ ይግባና

አንተ ብሏታል ልጅ ያርልሽን ብሏታል እና በጣም ለልጅ ማሳደግ አሜሪካ ውስጥ አሁን ላይክ ትራምፕ ፓርት ሞር እንትን ናቸው ላይክ ሀገራቸውንም ይወዳሉ ኮንሰርቫቲቭ ነገሮች ናቸው በጣም መንፈሳዊ ነገር ናቸው ይሄ ነገር አያስፈልግም ነው የሚባለው ኢቨንቶቻቸው ላይ ስታይ አሁን ካሜላ ምናም ቲዮርክ የሚያደርግ ሴት በጣም ይገርማል አየ እንዴት አየ እሱን በጣም በጣም ሰውሉ ደንግጧል አሁን ላይ ምን መስለ አሁን ካማላ ምን ብዙ ጥቁሮቹ መሳብ ትፈልጋለች ሰው ምንድን ነው የሚወደው ዳንሱን ይወደዋል ምኑን ይወደዋሉ ግን ከሌላ ሀገር ሆነ ስታየው ደግሞ በጣም ደንብ ትደረግጣል እ ፕሬዚደንት ልትሆነ እዚጋ ያስደንሳሉ ሴት ና መድረግ ላይ ትላል ናብሬክፋስት ለብ የሚባል የሬዲዮ ሸዋል እዛ ላይ ቀርባ ፓፍ ብያቃለው ይሽ ሌክ የምትለው ነገር

ትራምፕ በጣም ኬታማየሆነ ሰው በጣም እያደገ ስትመጣ መጣ የምታደርገው ስለ ኢንን ነው ስለ ኮንትሮል ነው ስለዚህ እሱ ደግሞ አይማ አይሰማም ስል ማኒስቲክ ነው ማለት ለሰው የሚያዳላ ሰው ነው ፖለቲከኛ አይደለም ይሄ የቢዝነስ ሰው ነው ፖለቲከኞች ዶን ኬር ተገዳደል ስንት ብር እናገኛለን ነው የሚ ትራምፕ እኮ እየመራ ያለው አለም እኮ ሳማው ሰላም ነበረች ማለት አሜሪካ መጠቀም ያለባትን ሀይል ይጠቀማል ሄዶ እንዲሁም የሆነ ንግግር ሰምታል የሰማትየሆነ ህዝቡላ ነው ህዝቡላ ነው የምን መሪ ላይ ነው ፎቶ ቤቱ ፎቶ ነውዛ አንክ የቤቱ ፎቶ እያወሩ ነበረ የቤቱ ፎቶ ይዞታል ይዞት ነበር አሜሪካንን ከነካ የአሜሪካ ወታደሮች አሉ እነሱ ጋር የሆነ ሀገር የራሱ ቤዝ እና አንድ አሜሪካዊ ከተነካች ፎቶ ሰጠው ምን ላርገው ሲለው እሱን ታቀዋለ እንደዚህ ስታይ ዋር ላይ እነዚህ ሲፈጠር እንደዚ አይነት ፕሬዚዳንት ሲኖር በጣም አሪፍ ይመስለኛል አንክ ሰሞኑን ደግሞ በጣም ለዋር በጣም ቅርብ የሆነን ይመስለኛል ብዙ ነገር የተፈጠሩ ነው አለም ላይ አንክ እንደዚ አይነት ከዚ ኤክስፔሪንስ ያለ ሰው ከሌሎች ፕሬዚዳንቶች ጋር ሰላም የሆነ ሰው አንክ አሪፍ ይመስለኛል ያው ብዙም ፖለቲካ ላይ ጎበዝባ ጎበዝባ ትሆኑም ግን በጣም ሶስተኛው የዓለም ጦርነት ሊነሳ ይችላል ግን ትራምፕ የቢዝነስ ሰው ስለሆነ ዲል ማድረግ ስለሚችል ፑቲን ጋር ቢሄድ አሁን ኢማን ካሚላ ጆ ባይደን ካሚላ ቢሄዱ ማለት ነው ኒንጃ ይመስለኝ አይመስልም ደግሞ ደረቅ ናቸው ሳያቸው ኦባማ በለው ድሮ ይሻል ነበር ፕሬዚዳንት ያለ አሁን የሆነ ጆ ባይደን በለው የሆነ ሰው የሚመስል ነገር አላይም ድርቅ ያለች ነገር እውነት ምናምን የሆነ ከኛ ጋር እንደ ኖርማል ሰዎች ደግሞ ካንሰስ የሆነ ስቴት በጣም ሀይለኛ አንትን ተነስቶ ነው አውሎ ነፋስ መጥቶ ሪኬን ሄለን ነው ምናም ይባል እና ዛ ትራምፕ በአንድ ቀን አልፈጅበትም ተነስቶ ሄዶ እንዳለ የተጎዱቱ ክስ ሰዎች ክ ሲያደረግ ማቴሪያል ይዞ ሲመጣ ምናምና እንደዚህ እንደዚያ ነገር ስታይ ቅርብ መሆኑን ታቃለ እሱም ሰው እኔም ሰው ነው ትላል ፕላስ ደግሞ

የተረጋጋ ነው ደስተኛ ነው ምናም ምናም ስ ምንነው ወ ዩ ፊል ስትኖር ህዝቡ ኮንፊውዝድ ነው በቃ ምክንያቱም እንደነገርኩ ነው ኢንፍሌሽን በጣም ጨምሯል አምና ሲሄድ ሌላ ታሪክ ነው ሲሄድ ጨምሯል ሱፐር ማርኬት ሲሄድ በቃ አንድ ብር የነበረው ሶስት ብር አራት ብር ጋዙ ሄዷል ምክንያቱም የመጣው ሰዓት ነው ብዙ ኢንፍሌሽኖች ብዙ ነገር የተቀየረው እና ሰው በቃ ሰዓት የለውም ብሩ ይመጣለታል በ ያልቃል ይመጣል ያልቃል ይመጣል ሶ እንደዚህ የሚጨናነቅበት እግሩን ሰቅሎ ምንትን የሚልበት እና በቃ ናቸው የግራ ተጋብቷል ብዬ ያስባል ለማን ነው

ፖለቲከኞቹ ይጠቀሙበታል ምንም ጥያቄና መልስ የለውም ማርክ ዙከርበርግ የጻፈው ደብዳቤ አለ በኮቪዱ ምክንያት እንደዚህ እንደዚህ ዶናልድ ትራምፕ የጻፈለት ማለት ነው የኮቪድ እንትን እንደዚህ ያርጉ ብሎ ደብዳቤ ጽፎልኛል እና ብሎ ከዛ ሰዎች ሁሉ ማለት ሰዎች ሁሉ እየወረዱበት ነበር ምን አለ ባላወጣት ያን ደብዳቤ እያለ ነበር እና ሶሻል ሚዲያ ላይ ወዲያ እሷ እንድታድግ ኢንስታግራም ላይ በሎ በጣም ነው ያደገው ላይ ኢቨን ስቶር ስትገባ ራሱ ቸኮሌቶች ናምን አሉ በሷ ስም ቸኮሌት አለ ብዙ ነገር ነው ያለው በጣም ብዙ ነገር ለመቆጣጠር ይ ያክል ምንድን ነው የምትለው ሽ በጣም እያደረጓት ነው ኤቭሪቲንግ እና እንደዛ ሲሆን ለምንድን ነው ትራምፕን እንደዚህ የሚያደርጉት ብለ መጠይቅ ራስንግን ይመስለኛ ስፔሻሊስት የትም ነች የመጀመሪያ ፕሬዚዳንት ነው ምትሆነው ስለዚህ ስ አሁን ቫይስ ፕሬዚደንት ነች ሰው ይረሳል ይዘ ቫይስ ፕሬዚደንት መሆኗን ይረሳል ምክንያቱም ስመረጥ እንደዚህ ያረጋለው ትላለች ግን ሰው ደግሞ ለምናሆኑ አታረጊ ትራምፕ መጨረሻ ላ ሲወዳደሩ ይሄን ያልሽ ያን ያልሽ ያን ያልሽ እስከ ዛሬ ለምን ግን አላለሽ ነው ብቻ ከሩቅ ሆነ ስትታይ አንዳንዴ የምር ያሳስበኛል ስል እኔ ትራምፕ ይመረጥ አይ ካልካቸው ነገሮች ጋር ከኛ ቫሉ ጋር አብሮ የሚሄድ ነገር አለ ደዳን ከራባት ኢትዮጵያ ሰዎቹ ትራምፕ ስ ሀገራቸው ነው ሀገራቸው ነው የሚጠብቁት ግት ብቻ ነው ሎያል የሚሆኑ የሚችሉት አሜሪካ ወይም ስትሆንም አሁን ምን መሰለ የፓላስታይን ጊዜ ራሱ እንትን ለማድረግ ሞክሮ ነበር የአሜሪካን ምናምን ወዲያው ነው እንትን የሚሏቸው በሀገራቸው ቀልዳያቁ የአሜሪካን ባንድራ ለማቃጠለ የሆነ ነገር ነበርና ቀልዳያቁ አሜሪካን ባንዲራ ወርዶ የራሳቸው መስቀል ምናምን ያን ያክል አሜሪካን እስካለኩ ድረስ ፍሪደም ፍሪደም አለ ግን ከነኩ ግን ቀላያቁም በሀገራቸው አይደራደሩ ግን ያ የሀገር ፍቅር አሁንም አለው ወይ ነው ጥያቄው ይሄ የሀገራቸው ፍቅር ለሀገራቸው ያለው መሞት መዋደቅ አሁን ያለ ይመስላል ወይ ለምሳሌ ስለ ባንዲራ ስታወራ የግብረ ሶዶማያንን ባንዲራ እንትን አድርጎ የአሜሪካኑን ያቃጠለ የሆነ ቪዲዮ አይቻላለሁ እንኳን አይዳፈሩም የአሜሪካውን አይነኳትም የሌላውን ይነካሉ ግን አንክ የአሜሪካ እዛ አይደርስም በጣም በጣም ለአሜሪካ ፍላግ በጣም ነጮቹ በተለይ አይደራደሩም ለምሳሌ የትራምፕ ጊድያ እውነት ሲአይ ማያቀው ይመስላል ሙከራውን ስታየው ስቲ አይተዋል ደቃ ኦፍኮርስ ከአምስት ደቂቃ በፊት ተናግረዋል ምናምን ብዙ ነገር ታያለኩ አሚን ይሄ እንደዚህ አይነት ነገሮች በቃ ሁሌም ተደብቆ የሚቆዩ ነገሮች ናቸው አንድ ቀን ይወጣ ይሆናል እንጂ ይሄ ነው ምል ነገር አለ ግን ሲያይን የሚያክል እንትን እንዴት አያቅም ልትል ትችላለ ማንም ሲቪሊያን እየተናገረ ምን እያለ ሰው ያ ከበስተጀርባ የሆነ ሀይል አለ ብቻ ግን ምንድነው አሁን ስደተኞች ጋር በተያያዘ በብዛት ብዙ ኢሌጋል የሆኑ ሚግራንቶች ወደ አሜሪካ እንዲገቡ ይደረጋል በዚህ አጋጣሚ ዴንቨር የሮፍራን ኮንሰርት ይጂ ነበር አሉ አቃ አለ ሚግራንቶች እንዳሉ እንደሚገቡ ሀገር ውስጥ ግን እንደ ዴንቨር ቢዮት አይቻላቅ አይቻላቅ መንገድ ላይ አምስት ግሩፕ ይሰራ እንዳለ ቲንክ ቬኒዞላ ይሁን ኪሆን ሀገር ነው እኔ ለመጀመሪያ ጊዜ እንደዚህ በቃ ኢሚግራንት ሳይ በህይወቴ ደንቨር በጣም ብዙ ናቸው እንደሰማሁት ከሆነ የሰው ቤት እየሰበሩ ይገባሉ ባዶ ቤት ሄዶ በ መኖር ይጀምራሉ መንገድ ላይ በቃ ላይ አራት አምስት ሩፕ ይሰራ በግድ በ ያጥቡላል መኪናን በግድ ከዛ ትከፍላቸዋለ ምናም በጣም በጣም አሁን ደግሞ እየገቡ ያሉት አስቸጋሪዎቹ ናቸው የሌላ ሀገር አን ሌሎች ሀገሩ የሚልኳቸዋል መሰለኝ አላቅም ሆን ተብሎ ነው የሚላከው እስር ቤት የሚፈቷቸውም አሉ እንዲ የሚልኳቸውም እና ይሄ ሰው የሚገሉ የሚደፍሩ ደፋሮች ናም በጣም እየመጡ ነውወዳገሩሳምቻ ዶናል ትራፕ የተናገረው ነገር ግን እኔ ያለ የሆነ ነገር አለ ከመሬት የመጣ ነገር ምርጫውን እነዚህን ሰዎች እርግጠኛ የሆነ ብር ይሰጣቸዋል አንዳንዶቹ ብር ሆቴል ኒውዮርክ ላይ የሆነ ላይ ሆቴልም ካርድም የሚሰጣቸዋለ እና ደግሞ ቲንክ ወንጀልም አለም ትላለች መስለኝ ከአማል እርግጠኛ ሉ በጣም እነሱን ትፈልጋቸዋለች ያ ቢሆነ ቢሆነ መንገድ ደግሞ ቮት እንዲያደጉሊያስደረጓቸውም ይችላሉ አይታወቅ ሊያስደረጓቸው ያቄና መልስ የለ ምክንያቱም አንተ ለምሳሌ እንበልና ምንድነው ፖለቲካል ጌም ነው በቃ አሁን ጌሙ መሰለ የኔን አንተ ጥያቄ መብላት መኖር ወይ ቤት ብገነባ ምናምን ነው እነሱ ግን እዛ ላይ አይደሉም ብሮ ጨራሻ ላይ ስላሉ አሁን ቡድን አለ ለምሳሌ ኢሉን ማስክ ና ትራምፕ አንድ ላይ ከሆኑ ማርክ ስኮርበርግ ና ኦርዋር ባይደን ኦር አሁን ለምሳሌ ኦባማ በጣም ነው ከነ ባይደን ጋር በቃ ያስለቀቀ ሁላ ይመስለኛል አንተ ልቀቅና ከአማላቱ ያለው ይመስለኛል እነዚህ ሰዎች ላ ያሉ ኢሊቶች ፍላጎታቸው እነሱ የሚያምኑበትን ነገር እኛ ውስጥ መጨመርና መዝራት ነው የሚፈልጉት ይህ በቃኛ እኛ ማድረግ ነው እንዳልኩ ነው ይሄ ተማሪዎችን እንደዚ አይነት አእምሯቸው ላይ እንዲገባ ባይደን ከመጣ በኋላ ነው በቃ የወጣው ስለ ጀንደር ድሮም እኮ ነበር እኮ ሰላም ነበር ድሮ በራሳቸው ቦታቸውን ይዘው የሚያደረጉትን ያደረጋሉ ሰልፍ መውጣም ካለባቸው የሚያከብሩትም በወራቸው ያከብራሉ አሁን ግን ምንድነው በግዴታ በየትምህርት ቤቱ መምጣት ልጆች ላይ ፑሽ ማድረግ ከፈልጋችሁ ኑ ቤተሰብ አያገባችሁም በልጆቻችሁ ማለት አን በጣም ኦቨር ፑሽ አድረጉትና ን እያስጠላ መጠበቃግዳጅ ሆነ እና ይሄ ስትሆን እንደ አበሻነት በጭራሽ ነው ምትለው ያ ለእኛማ ነው በጣም የሚከብድ ነገር በጣም እና ግን ሰዎች ዶናልድ ትራምፕን ሚስ የማድረግ ነገር አለ ምክንያቱም የመጀመሪያ ላይ የመጣበት ወደ ሚዲያ የመጣበት ነገር ሬሲስት ውሸታም ምናምን ተብሎ ስለመጣ መሰለኝ ፕላስ ደግሞ አይዋሽም እንደነሱ እንደነሱ የሚቀባው ነገር የለፊትፊለፊት ነው የሚናገረው የቢዝነስ ሰው ነው እነሱ ግን ሲያወሩ አጥንተው ካልኩሌት አድርገው ምናም ስለሚናገሩ መንጋውን ትሪክ የማድረግ እኔ መጀመሪያ ባይደን በነበረ ሰት አ ትራምፕ እንደሚያሸን ግሁን ያስፈራልሁንበጣሁን ያስፈራል ምክንያቱም በጣም አንደኛ ሴት ነች ሁለተኛ ደግሞ ራሴ እንደ ጥቁር ብላ ስለመጣች ኢቭን ደው ላይ ሰው አርለችን ብሎ ስለሚከራከል ብዙ ጥቁር ሴቶች እኔ አይቻላቅም እንደዚ አንድ እሷ ቪዲዮ ሲኮመ ሲደረግ እንዳለ ጥቁር ሴቶች ናቸው ከሰፖርት የሚያደረጓት ምን የሚሏት እና አን ትንሽ ያስፈራል ያኢንዲያዊነኝ ብላ ስታወራ ቪዲዮ አይታ አ ድሮ ነ ድሮ ወደ እንት ከማለቷ በፊት እንደዛ ኔ ብላ ትናገር ነበር አሁን ግን እሱን አቆይተው በዚህ መንገድ ነው እየደች ያለችው ብቻ ስቲ እንግዲህ ብቻ ግን እዚህ ጋር እንዲታወቅ የምንፈልገው ነገር ትናንት ማሸነፈ ካመላ ማሸነፈች በጃኒ ና በማኔዘል ህይወት ላይ ባንክ አካውንት ላይ የትራምፕ አለው በአሁኑ በአሁኑ ከሄድኩ በኋላ ከስር ያለ በጣም ብዙ ብር ነው ያወጣት ላይፍ ከብዷል በጣም በጣም ምክንያቱም እንደነገርኩ ነው በጣም ጨምሮታል የጋሱ ብዙ ነገር እየጨመረ ስለሆነ ምናልባት ላይሆን ይችላል እነሱ ስለሆኑ እነ ባይደን ስለሆኑ ላይሆን ይችላል ግን እኔ በእኔም በእኔ በነበርኩበት ሰዓት አን በትራምፕ ሰዓት ብዙ ትንሽ ብር ነበር ምናውጣው ለአስፔዛም ስትሄድ 1 ምናምን ዶላር የምታወጣው ግን ድሮ 8ማያ ዶላር የምታወጣ ምናምን ዶላር የምታወጣ እና ደብል ያደረገው ላይፍ እና ዜና ባንክ አካውንት ላይ ለሚነስ ይኖራል የትራምፕ ስለዚህ አይታችን ምረጡ በረም እና ሪሰርች ስሩ ነው ምለው ሶየው ላይክ ላይክ የቢዝነስ ሰው ስለሆነ አሜሪካኖቹን መነፋነፍ ሰጥቷቸው ነበር ገብቷል ዲል ነው የምታደርገው የቢዝነስ ሰው ስትሆን አእምሮ በብዙ ቦታ ያስባል ገባ እናሱ ስለሚያቅ ግሎባል ማርኬቱንም ስለሚያቅ ከማን ምን አርጎ እንዴት ብር መውሰድ እንዳለበት ያቃል እንዲሁም አሁን ለምሳሌ እንበል ና አሜሪካ ያሉ ወጣቶችን ስራ ከኢንዲያ ሆኖ የሚበሉ ብዙ ወጣቶች አሉ ኮርስ እንዲ አሁን አሁን ላይ ታፕቴን ፖስት ተደርጓል መስ ኢላን መስክ መሰል ፖስት ያደረገው ታፕቴን አሜሪካ ስራዎች ማለት እና ከአንድ እስከ አምስት እስከ አስር ብታየው እንዳለ ኢንዲያኖች ኮሪያኖች ቻይናዎች እንደዚህ ተቆጣጠሩት ላንዱን ራሱ ላንድ ራሱ ብዙ የአሜሪካን ላንዶች አሁን የተደረጉት በቻይና ናቸው ልብ ዳታው ካለ ምናልባት እዚጋ ያሳያቸው በቻይናውያን አሁን የተደረጉ የአሜሪካ ላንድ ብታይ እና ፕላስ ደግሞ አጠገባቸው የአሜሪካ በጣም የሚገራርም ቤዞች አሉ ገብተዋል እነዚህ ሰዎች ሀገራቸውን እያሸጡ ነው በሚገርም ሁኔታ ማለት ሀገራቸውን እያሸጡ ነው አክዋሊ ማለት ነው ፖለቲካ ሁን ስትመለከት አሁን ለምሳሌ ፑቲን ስልጣን ላይ ከሆነ ሀያ ምናምን አመት ይሆነዋል ጠጥር ያለ ለምዳ የፈለገ ነገር ብትለው በሀገሩ አይደራደርም የፈለገ ብትለው ህዝቡም አንድ ነው ተረዳኝ ፕላስ ማህበረሰቡም አልተሰባበርም እኳን እኳ አሜሪካ የሚያሳዝነው ማህበረሰቡ ስብርብር ወጥቷል ክርስቲያኖቹን ብታይ ሰው የለበትም ስ በጣም ከባድ ነገር ነው ሲታ ያለው ነገር እና ብቻ ግን ያው ብዙ ፖለቲካ ወራን የሀገሩ የሰዓቱ ሁኔታ እኮ ነው አንተ ግን አሁና መምራት ትችላል አሜሪካ ይችላለ ግን ኢትዮጵያ

አምስቲ ምን ናይ አይ ኖ ቴክሳሶች ደሞ በጣም ቴክሳሶች ደሞ ያካብዳሉ ከትራምፕ ጋር በጣም በጣም አዎ ሃይለኞች ናቸው ቀይ ዞን ስለሆነ የነሱ አዎ በጣም ደሞ ለምሳሌ አስርቱ የመጻፍ ቅዱስ ላይ ያለው አስርቱ ተዛዛት አሁን ካሊፎርኒያን ውስጥ ማስቀመጥ አይቻልም ይኖም ሳይ አስርቱ ተዛዛት አለው የጻፉት የክርስቲያን ነገሮች አለ ግን ስለ ገብረሰዶም ግን የሆነ ነገር ጸፋ ምናም መፖሰት ይችላል አረ ዋሉ ላይ እዛ በጣም በጣም ካብዷል ካሊፎርኒያ ማለት ትልቁ ስቴት ነው ደሞ አይደል አሜሪካ ነገር ውስጥ እርግጠኛ አሉ ትልቁ ይመስለኛል ትልቅም ነው እሱም ቴክሳስም ትልቅ ናቸው ብዙ ትልልቅ ኖች ናቸው ያ ስትመጣ እንዴ ተገርመ ምና ቪዲዮ በጣም ደግሞ ለመጀመሪያ ጊዜ ያ ሄድኩኝ አሊድኩም ነበር እስከመጣው ነበር አምናም ነበር ግን ፒያሳ ያምራል ከኤርፖርት ስገባ ያለው አትላስ መንገድ በጣም ምክንያቱም የሄድኩበት ጊዜ

እኔ ራሱ ሀያ ሁለት ቀን ቆይ ነው አርባ ምንጭ ነበርኩኝና ቫኬሽን ላይ ነበርኩኝ ስመጣ ብዙ ነገሮች ትነሳሰው ታያል እና ኪሽን ፍጥነቱ ደግሞ ነው በጣምቀን ለሌት ነው ነገሮች እንትን ያሉት በተለይ ባይዘው የሳይክሉ መንገድ አሮን ቲንክ አሚን እኛ ጋም አለ ግን ይሄኛው በጣም ሞደርን አድርገው ነው የሰሩት በጣም ሞደርን አድርገው ሰፊ አድርገው ከዳር እስከ ዳር ደግሞ አስበው በጣም ደስ ይላል አሪፍ ነው ያለው ነገር ባት ሰዎች የተቀሙበት ነው ወይ ስ አሁን አሜሪካ ነገር አሉ ስኬት አለ ስኩተር ምናም ረበር ሁን ምንድነው አንክ ይሄ ነገር ካረጉ ላይ ቀር ሳይክል እንደ ልብ አክሰስ እንዲኖር ማድረግ ዋጋውን መቀነስ ምክንያቱም ዙሩ ዙሩ ለጤንነትም ከሆነ ለመጓጓዣም ከሆነ አይንክ እንትን ቢሎ አሪፍ ነው ግን ሁሌም ባዶ ነው የምታየው አንዱ ሁለት ሳይክል ታያለ አንዳንድ ጊዜ ምን ቤቴዚ ስለሆነ በዚ አካባቢ ስለምኖር ሳምታም ሳይክል ሰባት ሳ ስድስት ሳት ወካ ረጋለሁ ወጣለሁ ምናምን ነገር እና ሌሊት ላይ መብራቱ በጣም ያምራል በተለይ የሆነ እየሮትኩኝ ምን አይዲያ መጣለኝ እ ሳይክል ማከራየት ብትችላልኩ ሰው ደብሮ ለሌት ዝብ ለሌት እኮ ነው ምል አምስት ሰዓት ስድስት ሰዓት መጥቶ እኔ እንዲሁም ለፐርሶናል ስታንቴ ከሬዲዮ ስንወጣ አሁን ከቻይና ሳይክል ስመጥቼ ቢሸጥ ገብተዋል ስኩተሮች ደግሞ አቤት ስኬት ወርድ እያልኳቸው ነበር ኤሌክትሪክ ስኬት አሰብኩት እኮ ነው መንገዱ መኪናው አንተ ነው የምትሄደው ምንድን ነው ይቀራል የምትለው አሁን ለምሳሌ ጊዜ ከተማ ታሳደግና ሰው ካላሳደግ በጣም ከባድ ነው በጣም እንትን ይጠይቃል ምክንያቱም ያደገ ከተማ ያደጋ መጠ ይጠይቃል ብዬ አስባለሁ አንዳንድ ጊዜ ምፈራ አሁን እዚህ አዲስ አበባ ከተማ ለምንኖር ሰዎች እኔ እንደወጣት ወጣት ይገባኛል የት እየተካሄደ እንደሆነ በጣም ከፍተኛ የሆነ ሜንታል ስትሪንግ የአእምሮ እንትን የስሜት ብልሃት እና የሆነ የቢዝነስ ኒንጃ መሆን ይጠይቃል እዚህ ከተማ ውስጥ መኖር አሁን ስታይ ላይክ ድሮ በምሰራበት መንገድ ቢዝነስ ሰሪቸ አዲስ አበባ ከተማ ውስጥ እንደማላሸንፍ ገብቶኛል በጣም ከባድ ነው መኖር ከባድ ነው አሜሪካ ያለው ውስትረስ ወደዚህ እየመጣ እንደሆነ ይገባኛል አደሞ ስንቶቹ እንደሚረዱት ቲንክ ይሄ የዶላሩም ነገር ይመስለኛል የመጨመሩም ነገር ቲንክ ባህሉም እየተጋባብንም መስለኝ የስራ ነገሩ ስታዩ በተለይ ዶላሩ ከመጣ በኋላ ቲንክ ሰውን ትንሽ ስትረስ አድርጓል ያጭናነቀ ይመስለኛል እንዳ ማለት ነው እና ደግሞ እንዳልከው በሂደት ሰው ምንትን የሚለው ይመስለኛል የሚላመድ ይመስለኛል የተለወጠች ሰውም ቀስ በቀስ በጊዜ መሄድ ይመስለኛል ያው ትንሽ ሰዓት ይወስዳል ምክንያቱም ስቲል ሰው ለስራ ለስራ አይነት ያላቸው አመለካከት አንድ ሊሆን ይችላል ሰሞን ደግሞ እንደነገርኩ ምተኛ ብያ ሰው በጣም ብዙ ነው ምን ነው አሜሪካ መጠ እና በሰአቱ አሚን ልጅ ነን መ ለምንተኛ ቲንክ ምንም ችግር ያለው አይመስለኝ እና ደግሞ ከሆቴል ይልቅ የራስ አፓርትመንት ተከራይተን ለአልጋ የምናወጣውን ቀስ ብለ በፕሮሞሽን እንደምናመጣው ስለማቅ አልጋውን ምኑንም ቲቪን እንደማስገባው ሶፋን ስለማቅ ለምን አወጣሉ ስለዚህ ስለተተኙ ልጅ ናችሁ እኔ ከተኛው ምንድነው እናንተ እኔ አልጎርር ምን ስለዚህ ጣጤ ለው እነሱ ጣጤ የለባቸውም እኔም አልጨናነቅም ስለዚ አሁን

አሁን መሬል ነው ሴ ጃሪ ልስ ማነን ያጠው ምን ይቀመጣል ከዛ በኋላ ቀስ ወደ ሰብስቦ ይሆነ ቦታ ተወስደዋል ያ ምግብ ምናም ኩክ ታረጋላችሁ አሁን አው አይ ቲንክ አምናም እናረግ ነበር ግን ኪችን አለ ብሮን ቤት ሆቴሉ ስለዚህ ብዙ ውጪ መንበር አለ ብር አሁን ግን ብርም ሴቭ ለማድረግ አሁን ከሆነ በጣም ብዙ ቪዲዮ በግሩፕ እየሰራን ያለ ነው ወደ ስድስት ሰባት ሆነን ሶ ፕላናችን እንደ ግሩፕ ሰርተን ከዛ ደግሞ እንደ ሩፕ ደግሞ ትራቭል ለማድረግ ነው አሳባችን ምንድን ነው ኤቭሪ ወጪ የምናወጠውን ሴቭ እያደረግ ነው ለዛ ነው ውድ ቤት የሚያልገባ ነው ከቦሌም ትንሽ ራቅ ብለን ያለ ነው እስ ስማርት ገብተዋል አንዳንድ ጊዜ አጉል ኩልኝ በሚል መንገድ ብርህን ለሆኑ ሰዎች መስጠት የለብህም በጨራሽ እኔ እኔ የእኔ ስታይል ነው ብልክ ላይክ ማይ እና ላይፍ ስታይል የምታይ ሰማይና ምድር ነው የምኖርበትን ቤት ነው። ፕሮባብሊ ትሞራ ገና ቢውልድ የሆነ ትልቅ ማሽን አሁን ግን ለምንድን ነው ማይሆን ነገር እያወጣው የምትኖርበትን ሰውም ደሞ ማሰብ አለብ አካባቢ ያለው ሰው እንዴት ነው ሰው እየኖረ ያለው ኢትዮጵያ ውስጥ አኗኗር እንዴት ነው ያለው ማሰብ

ከአምና ሳየ አየውት ሰው ከአሁኑ ስመጣ በደንብ ሪሰርቸር የመጣት ትንሽ አምና ከንቱኑ ርቀናል ከህብረተሰቡ ራቅ ሆቴል ነው የምንኖረው ይሄ በቃ ሆነ ትንሽ ለግሪ ነገር ሆነ እና ቲንክ ይሄ ጥሩ አይደለም ዝቅ ብለን ተኝተን ከታች መጀመር አለብን ሰው ሪሌት ማድረግ አለብን የሆነ ስቶሪ መፍጠር አለብህ ሰው እንዲወድህ ከአንተ ጋር እንዲገናኝ ምክንያቱም ልክ መሬሌ መተኛ ሲንጀምር በቃ ምክር ነው የሰማ ነው እንደዚህ እንደዚህ ነው ደግሞ በጣም ሰው ይመክርሃል ምክር ግድ ይመክራል እና በጣም አሪፍ ነው ደስ እና በአሁኑ በአቅማችን ኑሮ ውድ ነው ግን አሁን ስታይ እንዴት ነው ከዶላሩ በኋላ በተለይ ብዙ የጨማምሩ ነገሮች አሉ ሚን በጣም ብዙ የጨማምሩ ነገሮች አሉ እንዴት አየው ገበያውን አይንክ ያ ጨምሯል ገስታውሶች ቤቶች ብዙ ነገር ጨምሯል ጨምሯል አይንክ ድሮ አስር ሺ አምስት ሺ አምስት ሺ ከመጣሁን አስር ሺ ማጣት አለብ ከዛ እንደዛ እንደዛ ነው ወቅ ስለጨመረ ትንሽ አሁን እየከበር ይመጣ ይመስለኛል እንግዲህ አስበው አሁን ከዛ ለመጣ ሰው ራሱ ትንሽ የሚከብዱ ከሆነ ደግሞ ወደዚህ ሀገር ድነዋሪ ደግሞ አስብ በጣም አይንክ ትንሽ እየድነ ሰቡ አሁን አሁን ይገባዋል ብዬ ያስባሉ ለምን ሰው ከአቅሙ በላይ እንደሚሰራ አሜሪካ ለምን ከአንድ በላይ ስራ እንደሚሰራ አሁንም ባይሆን ገና ገና እንትን የከበረ ከመጣ አማራጭ አይኖርም ከአንድ በላይ ስራ ትሰራል ያ ምን ይባላል እግዚአብሔር ሸክሜን ቀንስልኝ ሳይሆን ትከሻዬን አብዛልኝ ነው ማለት ያለብእነትነውስለዚ ጠንካራ ርገ ኦፍኮርስ ኑሮውን ሊቀነስ ካልክ ከባድ ነው ኢንካምን ማብዛት ብትችል ነው ከእግር ኳሱ ሰርቀ ከመዝናኛ ሰርቀ የሆነ መጽሐፍ ብታነ ኢንካም ስትሪሞችን ሶስት አራት ማድረግ ብትጀምር ለዛ ነው ሰሞኑ ሜንበር ደግሞ ይጀምር ነው ጎበዝጎበዝ ምንድነው ሜንበር እስቲ ሰን ምንድነው ሜንበር ዩቱብ ላይ ኢትዮጵያ ውስጥ አልተለመደም አን ኮሜዲያ ነሸቱ ከዚህ በፊት ተጠቅሞታል ለገዳሙ ማሰቢያሰባ ጊዜ ሰዎች ሜንበር አድርጎ ለገዳሙ ሁ ቦርቦር የሚገባብር አለ አሜሪካ ውስጥ ደግሞ የታወቀው ትዊች ላይ ያልኩ ቅድም ትዊች ስትሪመሮች ሰብስክራይብ አንድ ሰው ሲደረግ አመስብር ብር ከፍሎ በወርወር አመስ ይቆርጥባቸዋል ማለት ነው እነኛ ሰዎች አሁን መቶ ሺህ ሰብስክራይበር ያላቸዋል ሰሞኑን አንዱ አንድ የሆነ ስትሪመር ነው ፊቱን ሁሉ ለማማ ስትሪመር ሶስት ዶላር የከፈለ ሰው ነው ምል ሶስት መቶ ሺህ ይወስዳል ትዊች ይቆርጣል ን ሰባ ሰላሳ መሰለኝ ር እርግጠኛ አሉ ን ዩቱብ ይሻላል ዩቱብ እንዲሁም ን ስልሳ ርሰንት ሰባ ርሰንት ለአንተ ሰላሳ ለዩቱብ መሰለኝ ስልሳ ነው ለሜምበሩ መሰለኝ እና ምንድነው ሜምበር ሜምበር ማለት ኮሚኒቲ ነው በቃ ኦ በጣም ወድሃለሁ ጃኒ ያንተ ቪዲዎች ይመቹኛል በጣም ነው የምወዳቸው።

ታማኞች ናቸው ካሉ ኦዲየንሶቹ ደ ወደ ሁለት መቶ አርባ አንድ ሺዎቹ በጣም ታማኞችና ሎያል ናቸው ደጋግመው ይመጣሉ እና ብሎ ይሄን ብር በእንደዚህ መንገድ ማግኘት ትችላለ ከነዚህ ሶስት ቻነሎች ተነቃቃ ብለው ከውጭ ሀገር ያሉ ፖድካስቶችላከላለንተ ብልኮላልእኔ ደግሞ ይላክልኝ አስራ አንድ ሜምበር ገብታ አሉ ይላክልኝ ትናንትና ነው መ ሰሞኑን አስራ አንድ ሜምበሮች አሉ በዚ ቀጥል ስለዚህ በዚህ አጋጣሚ እኔም ጃኒም እናስተዋውቅበዚአንት ልክ ካበራሁ በኋላ ከሰብስክራይበር አጠገብ አሜሪካ ከኢትዮጵያ ውጭ ላሉ ሰዎች ጆይን የምትል በተናለች ኢትዮጵያ ውስጥ ምንድንው እንዳወራ ነው ማስታወቂያም ስለሌለ ግን ኢትዮጵያ የሆነ ደግሞ በቪፒን ቢያዩም ቪዲዮን አሪፍ አሪፍ ነው ቪፒን አብርታችሁ ቪፒን አብርታችሁ ብትም አሪፍ ነው እና ምንድነው ይሄ ብሩ ዝም ብሎ ላይክ እንድናጠፋው አይደለም ይመጣው ምንድነው አሁን ላይ ወደ ስድስት ሰባትን ቪዲዮ ምንሰራው ስለዚህ እኔና ጓደኞችን ሰፖርት ለማድረግ አስበ አሁን ከአንድ ሰው አምስት ብር ከሆነ ኦኬ ግን ከአንድ ሺህ ሰው ደግሞ አምስት ብር አስበው ከአስር ሺህ ከሀያ ሺህ ደግሞ አስበው ዋው አስበ አሁን ዛሬ ላይ ከጀመርክ አታቆም ምን ላይ እንደሚያውቆም ያኔ አንተንም ጓደኞችንም ይዘህ ከሀገር ወጠህ በጣም ኳሊቲ የሆኑ ቪዲዮዎች የኢትዮጵያን ባህል ዞረ ጨርሰ ባህል ደግሞ የምታደረግበት መንገድ ላሚን ሌሎችን ከዞሩ ዋይናትኛ ለምን ዞር ግን ስለዚህ ምንድን ነው አሁን ሜምበርሽፕ ጀምረናል ጀምረናል ስንት ስንት በጣም ሳፖርት የማያደረገው ሰው ነው ባለፈውም ሳብስክራብ አድርጋችሁታል አሁንም እንድታደረጉት በጣም ፈልጋለው የሆነ ቤት ጓደኛ የቤት ሄጅ ምናም ነገር ቲቪ ላይ የአንተ ቪዲዮ ሳይ ደስ አለኝ ገብተዋል ግን ማን ናቸው የሚያዩት ምናም ነገ ቲኔጀሮች ናቸው ይወደዋል ማን ማለት ቤት ውስጥ ኔትፍሊክስ አለ ምን አለ ምን አለ ቁጭ ብለ በ ያዩዋል ስትገባ ስትወጣ ወይ እኔም እንደዚህ ነው የምታየው ማለት ነው እንደያልኩኝ ይልኩልኛል ይልኩልን ቪዲዮ ሰው እያየ ታጋርገዋል አንድ ኤርፖርት ውስጥ አንድ ኤርፖርት ውስጥ በሰው ፊት ተከፍተው ፖድካስታችን በስማ

ምላቸውን ይሰሙኛል ይከተሉኛል ን ምን መሰራ አሁን አምና ሲድ ካሜራ ማይክ የሚያስፈልገናቸው ሰጠዋቸው አዲሱ ተከራይተዋል ሄድኩኝ ግን እነቱ ለመናገር ስመጣ እንደጠበኩት አልነበርም ምንድነው ይሄ ጊዜ ነበራችሁ ኤዲተር አላችሁ አራት ናቸው አንድ ቤት ውስጥ የአራሱ አእምሮ ማለት በጣም ትልቅ ነገር ክሬት ማድረግ ይችላለ እኔ ብቼን ከምሰረው ማለት ምን አልኩኝ ከሆነ በጣም ዩቱብን ከፍቼ የላቸውን ነው በጣም ዩቱብ ከፍቼ የላቸው ቤት የሚያስፈልጋቸው ነገር በእኔ ቤት አልነገርኳቸውም ትንሽ ጊዜ ሰጠዋቸው እስክመለስ ድረስ አያቸዋል ካልሆነ እኔ ሲመጣ ምንድነው ማድረገው ቪዋችን እንዳይበታተን ብሩ እንዳይበታተን ሁሉም ጋር በአንድ ቦታ እንዲሆን በእኔ ቻናለው የምንሰራው ፕላኔ ይሄ ነው ሁላቸውን ፓስፖርት አውጡ አልኳቸው ሁሉም ፓስፖርት አወጡ የሆነ ቀን ተነስተን የሆነ ቦታ ቪሎክ ሰርት እንችላለን አይታወቅም አልኳቸው ተዘጋጁ አልኳቸው ምንድ ነው ስመጣ ተዘጋጅቶ ጠበቁኝ ግን በቃ ያላቸው ነገር ለእኔ አሁን ስራ ስራ ብቻ ነው ቀ እንደዚህ አርጉ ኢቪን እንኳን ይሆ ነገር አቀበለኝ እንኳን ብለው ከአሜሪ ሆነ ጋር ምጣል ብለው

ከእግዚአብሔር በረከት እንዳለ ሁሉ በጣም ደክም ያለው እና የሆነ ሰው እኔ ራሱ አልረዳውን ባይዘው ወይ ቀን ይመስለኛል ሶስት መቶ ሰባና ሳብስክራበ ሳይ ገብተዋል አለኝ እንዴ የሆነ ቦታ ሰው ሲያደንቅ ምናም ነገር እና የሆነ ሰውን አምጥተኸው አንድ ልጅን ለምሳሌ አምጥተኸው እዚህ ጋር ኢንተርቪው ባረገው ወይም ቲክቶክ ላይ ቢለቀው ወይም እንዳንተ ደግሞ ዴይሊ ብሮ ቢያቀው የህይወቱን የሆነ ነገር እያፈጠንኩለት ነው ካወቀው ካላወቀው ግን እንትን ብሏል እና ደአር ላኪ እና ሌሎቻችንም እንደዚህ አይነት ነገር ማድረግ መቻል ያለብን ይመስለኛል ብዬ አስባልርስ ሚን ምን አንዳንድ ጊዜ ፕላስ ደግሞ አውራደጎች ነን ከጸጋን ኤዲተሬ አሌክስን ያስተዋወቀን እሱን በቅርብ ያወቅኩት አምና ስመጣ በቅርብ በረንብ የተዋወቅ ነው እንጂ ጓደኞች እንዳለ ከልጅነት ጀምሮ አንድ አንድ ሰፈር ያደገ ልጆች ነን ልጆች ነን እንተዋወቃለን በስነ ስርአት እና ከሌሎች ግሩፖች እንዲሁም የኛ ሩፕ አን በጣም ዘለቄነት አለው ምክንያቱም አንድ አሜሪካ አሮን እንዴት እንደሆነ ባላቅም ልክ ላልሆን ይችላሉ ማምንበት መንገድ አለ አሜሪካ ሲሆን የሆነ ምፈራው ሰው ኦር ደግሞ በጣም የምታከብረው ሰው መኖር የለበትም ሁሉም ያቀዋል ነገሩን እዚህ ሲሆን ግን የሆነ ሰው የሆነ ትንሽ በረንብ ቢያከብር ያስባል እንደ ቦስ መሆንም ባይጠበቅብህም ግን ይሄ ሰው ከኛ በላይ ስለሆነ እሱን መስማት አለብን ቢያንስ በቃ በረንብ እንስማ እንከተል ቪዥን አለው ሰው ከኛ በላይ የእሱ ቪዥን ክሊር ነው የሚሄድበትን መንገድ ያቃል እኛ በእሱ መንገድ ብቻ እንከተል ትልቅ ቦታ እንደርሳ ብለው ካመኑ ይሆናል አንዳንድ ሰው እኮ መስማቱላ እንኳን ቪዥን እንኳን ማይከተላል እንኳን የራሱን የሰው ቪዥን እንደዚህ ስትለው የማይከተል ሰውም አለ እና የሆነ ሰዓት ላይ ከተከተሉ በኋላ የራሳቸውን ቪዥን ደግሞ የሚፈጥሩበት መንገድ አለ ሰዋቲንክ ነገር ይመስለኛል ሰውም ደግሞ ትንሽ አዳብት ቢያደርገው አሪፍ ነው ከባድ ነው አንድን አንድ ሰውን ከልቡም ለማክበር ኢትዮጵያ ውስጥ ደግሞ መናናቅ አለ በጣም ይህ ያለመከባበር አለ እንደዚህ እንደዚህ ምናምን አለ ግን እኔ ደግሞ አንዳንድ ቦታ ሲሄድ አሁን ወስዳቸዋለሁ ሮፍናን ሁለቴ ሶስት በአካል አግኝቸዋለሁ የተለያየ ጊዜ ሲሄድ የተለያየ ጓደኞች ነው የሄድኩት እንዲያዩ ምን ያህል ቀላል እንዳለ ሮፍናን ተቀምጠ ከሱ ጋር የእሱን ጌም ሲነግርህ ያለፈበትን ሲነግርህ ስናር በስነ ሰዓት ተቀምጦ ክኒክ ሁሉ የሚሰሙት ልጅ ሚካኤል ደግሞ የአሁኑ ፈታ አዋርድ ነበር ፈታዋር ተዘጋጅቶ ነበር ባለፈው መድረክ ላይ ነው ላጃኒ ምናም ብሎ ሲያመሰግነኝ የነበረው በቅርባ አባይ ላይ ቀርሞ ነበር አዲስ አመት እንደዚህ እንደዚህ ቦታ ላይ ሲሄድ ደግሞ ይዣቸው ይጂ ነበር ማየት አለባቸው ይህ ነገር አክሰሱ ቀላል እንዳለ ፋፍን አገኝቷ ነው አሜሪካ አግኝቼ ነበር የመጣ ጊዜ አገኘት አሁን ደግሞ በአሁኑ ጊዜ አዋርድ አሸንፎ ነበር ተሰጡት ነበር ፈታ አዋርድ ላይ እዛ መድረክ ላይ ደግሞ በጣም ሂፕሀፕ ሰፖርት ከሚያደርጉ በጣም አመሰግናለሁ ብሎ መድረክ ውስጥ ነበርኩኝ ስሜን ጠርቶ ያ ቲቪ ሾ አባይ ላይ እና በጣም ደስ በጣም ብዙ ሰውን የላከልኝ እና በጣም ስታስበው እንደዚህ ነገሮች በቀላል አይመጡ ከዛ ሁሉ መሀል አንድ አርቲስት አንተርስን መጥራት ከሮፍናን ጋር እንደ ኖርማል ጓደኛ የሆነ ማውራት ባይዘ ሮፍናን ኤሌ የመጣ ጊዜ ሾ አልነበሩ እና ኤሌ

ወደድክም ጠላህም ር ገብተዋል ና ደግሞ ዩጋይሰር ል ስፔሻ ለምሳሌ ቪዲዮችን ሳይ ቲኔጀር ሆኜ ባየ ገባ ታዳጊ ሆ አስረኛ ክፍል ሆኛአንደኛስማር ኦዲንሶች እድሜያቸው ክልላቸው ስንት ነው ሜር ኦዲንስ ከ18 ከ37 መስለኛ ወት እስከ ሰላሳ አምስት ነገር ትልቁ ሆኛል በቃ ሁሉም እድሜ ይመስለኝ ወይ በጣም ያቸው ግን ቼክ አለባበሳችሁ ምናችሁ መጥፎ ነገር ተጠጣላችሁ ስካር እንኳን ግን ያው ምን እንዳልኩ ነው እኔ ለእኔ ጣ የለብኝ ግን ከመጠን በላይ እንደማጭናነቃቸው አቃሉ ስለዚህ ከስንታ እንዲል ፈታ እንላለን ይዣችሁ ሄድና አእምሯችሁ ፈታ እንዲል እንዲረሱት ያለውን ነገር ኦርድም አንዳንድ ጊዜ ደግሞ ትንሽ የለፋበትንም ደግሞ እንድታየው ትንሽ ነው ብ በጣም አርል ግን ያስፈልጋል ቢከዛ አንዳንድ አእምሯችሁ ካለመደ ዝም ብሎ ስራ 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 ሲሆን ሊሰላችሁ ይችላሉ አላቅም የነሱን አእምሮ እኔ ያቀዋሉ ቀን በቀን ለፍቻችኋለሁ በርናውት ሆኝ ማይችዋለሁ የሆነ ሳሌ በቃ ውሽ ብዬ ዩቱብን በቃ ትቼ ካልጋ ራሱ መነሳ ያስጠላኝ ጊዜ አለ እንደዛ እንዲሆኑም ስለማልፈልግ ከስንታ ፈታ እንዲሉ አረጋለሁ ግን ይሄ መስከር ምና እንኳን መጨራሻበጣምሰውም ስለሚያያችሁሰዎችም ስለሚያያችሁ ኢንፍሉንሳችሁ በፖዚቲቭ ቢሆን አብራችሁ ቢዝነስ የመስራት ፍላጎት አላችሁ ከኮንቴንት ውጪ ግድ ነው እንደዛ መሆን አለበት ምክንያቱም ራስን ሰፖርት ማድረግ አለብህ እንዳየሁ ደግሞ አሁን ላይ በጣም ካንተንት ክሬተሮች አሜሪካ ውስጥ ቢዝነስ አላቸው

ቲሸርት ይሉኛል ብራንድ ምግብ ቤት በርገር ቤት ይሉኛል ስለዚህ እኔ ዝምቤ ዘልያ አልገባም አንድ ሰው የተማረ ሰው አምጥቼ ቀጠሬ ከዛ ደግሞ ከዛ ሰው የተማርኩ የኢትዮጵያ ያለውን ቢዝነስ የትኛው ነው ፕሮፊትብል የሚሆነው ብዙ ነገር ሰአትን ወስደ ካጠና በኋላ ትገባበታለ ምንድነው የሆነ ሳሌ መርች ማስበን ነበር ፕሪንት አርገን አይተናል ሎጋ ወጥተን ነው ግን ሳያቸው ኳሊቲያቸው ምን እንደፈለጉት አልነበሩ አሜሪካ ነገር ነው እዚ እዚ ቲሸርቶቹ ማለት ከባር ነው በጣም እንትን ለማግኘት ይሄ እንደፈለክ ቲሸርቱን ለማግኘት በጣም ከባድ ነው ኢቭን በብዛት እንትን ለማለት ስለሆነ አሁን ላይ ቀስ ብለን ፎከሳችን ሜምበሯ ላይ ነች በቃ ሜምበሯን ካበዛም በኋላ እንዳልኩ ኤቭሪ ማንት ዩቱብ እንኳን በአሰራ ሰፖርት የሚያደረግ ነገር ቋሚ ነገር አለ እንዳልኩ እንደምንም አንድ ሺ ሁለት ሺ ካስገባው ከዛ ቪዲዮ ሲጨምርበት ደግሞ አስበው እና አንክ ቢዝነስ መስት ነው እሱ ደግሞ ብዙ ያስተምርሃል ለምሳሌ የኮንቴንቱ ጌም እንዳለ ሆኖ በጣም በስፒድ እየርኩ ነበረ ሬስቶራን ከከፈትኩኝ በኋላ ግን ሞመንቴምን ላይክ ከመንግስት ጋር ከአከራይ ነው ጋር ሚስተር ሌላ ሰው ቀጥሮ ነገር ዲል የሚፈልጉት አንተ ደግሞ ሚስተር የሆነ ሰው ፕሮፌሽናል ቤስት ኦፍ ቤስት እኮ እኛ አገር ግን እንደዛ ለማመን ይከብዳል ሁ ማን ያንን ያነበበ ማን ነው ጌሙን አንደስታንድ የሚያደረግ ማን ነው አእምሮ የሚቀርጽ ማነው ማርኬቲንግ የሚሰራ ስትል ከፍለህም ላታገኝ ትችላለንቤዚካሊ ሰው የአንተን ስራ ሌላ ሰው እንዲሰራ ለማድረግ አለብህ ነው አሁን በወር ስንት ሚሊዮን ዶላር አወጣው ላይ ለኮንቴንት ሚሊዮን ሚሊዮን ያወጣበት ግን ማን ነው ሲባል ሰዎች አሉ ኤቭሪቲንግ ማለት ነው ብሩ ፋይናንስ የሚያደረግ ኤዲቲንግን የሚቆጣጠርቆጣጠርለት የራሱ ዌርሃውስ አላቸው ምናምን ሰፈር ለሁሉም አንድ ሰፈር ገዛላቸው እዛው እንዲኖሩ ማለት ነው ደረጃ ከተደረሰ የዛ ጫፍ ደግሞ አሁን ለምሳሌ

ያንተን ዝናልጠቀም ኦር የለም ኢትዮጵያ ውስጥ አዎ ያ የለም ያ ያ የለም ባለፈው ከማፊዮ ጋር አይቼ ነበር አዲስ አበባ ማፊዮ መንግስቱ ታቋለ ከፓራዳይዝ እንዴት ተገናኝታችሁ ነው ኮንሰርት ዩሮ ፍራንክ ላይ ተገናኝታችሁ ነው የት ነው ማጋ ምንጭ መጣለው ብለ ምናምን ነገር አምናኑ ምትለኝ ይመስለኛል ባሁን ነው በአሁኑ አርባ ምንጭ መጣለው ፓራዳይዝ ሎጅ ምናም ነገእንትን አትላንት ሄድን ጊዜ ጆሲ የመጣ ያገኘን ጊዜ ያ ቪዲዮ እንደዚህ እንትን ብሎ አስታወስኩት እንትን ፒያሳ ሬስቶራንት ቪዲዮ እየሰራን አጋጣሚ እሱና ጆሲ ነበሩኝ አላወቅንም እና እሱ መጣና ሰላም ብሎኝ ነገረኝ መጀመሪያ ጊዜ ነው የሚታረኩት እና እንደዚህ እንደዚህ ነኝ እና እሱ መጣ ብሎኝ ነገረኝ ጆሲ ደግሞ መጣ የዛ ጊዜ ትራል ከቲሞቹ ጋር ወተታቃለ እስካሁን ማለትሀዋሳ ብቻ ነው ሄዳሳሄለው ግን ፕላን አለ ነውን ለምን ማርባ ምንጭ እነሱ ፓራዳይዝ ብለን ታርጓል አሁን ገና ካወቀ አምናሹን ግን አሁን

ግን ምንድነው አንድ ሀገር በጣም ኢትዮጵያ ስለምቆይ ከስድስት ወር በላይ ደግሞ ለመቆይ ያስፈራል ግሪን ካርድ ሪስክ ማድረግ ነው ስለሆነ ኢትዮጵያ ብቻ ነበር መመጣበት ባለኝ ጊዜ ማለት ነው ስለዚህ አሁን እስከመመለስ አላቀመች እንደመለስ ክመለስ ድረስ የሆነ ሀገሮች እየድኩ እየመጣው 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 እዚህ ማለት ነው የሆነ የሆነ ሀገሮች ሜዳ ይቀር ያ እንዳንተ ላሉ አሁን ለወጣት ልጆች ምን ትመክራቸዋለ ላይ ከ ቅድም እንዳልኳሁን ጊዜ ወኛ ነው ስል በቀላሉ ብር መስራት የምንችልበት አጋጣሚ አለ ኮንቴንቱ በራሱ አሁን ቅድም እንዳልከው አማንት ኦፍ ማኒ ፎር ኤግዛምፕል አንፎርኔት ወይም እንደ ሆኖ በዩቱብ የምትሰራው ዶላር ነው አሁን ዶላሩ ሲጨምር በጣም ጥቂት ዩቲበሮች ይጠቀማሉ አብዛኛው ሰው ለምን ኑሮ ተወድ ለምናምን ሲል ለእነሱ ግን ቢንጎ ነው ገባ ለወላጆችም እንደምትመክረውን አንድ ልጅ መጥቶ ዩቲበር ልሆን ቢል እንደ አይሾ ስፒድ እናት ቆጣሪ መቼስ አሁን አታጠፋበትም መቼስ ማጥፋት አረተው ቤት ገዝቶ ማያሚን ያለው ቤቱ ራሱ አይኖርበትም ላገር እየዞር ነው ያን ስንት ሚሊዮን ዶላር ቤት ገዝቶ በቃ አይኖርበትም ይዞራል እሱ አለም ይዞራል እናቱ ጋር ስ እንዴት ነው ያለ ጉንኙነት አን ብዙ ጊዜ ከአባቱ ጋር አን እርግጠኛ ነው አሪፍ ነው የሚኖራቸው እናቱ በቅርቡ አን አገብታ ነበር መሰለኝ ሌላ ሰው እና የዛ ቦታም ተገኝቶ ምናምን ብዙ ነገር ነበር ስለዚ አሪፍ ይመስለኛለ ወንድሙንም የሆነ ሪቪል ያርጎ ነበር ያጠቁሎች ወንድሙ ነው እንዴ ወንድሙ ነው ተለቅ የሚለው ወንድሙ ነው እሱ ደግሞ ሰሞኑን ደግሞ እንትን ብሎ ነበር ቪዲዮ ፖስት አረገ ከትላንት ወዲያ ምናም መሰለኝ ከዚህ በኋላ እሱ ቪዲዮ ላይ አልገባም ምናም ብሎ መሰለኝ ለምን አይ ቲንክ በጣም ሁሉ ሞ ንትና ወንድም ንትና ወንድም እያለ ትምህርት ቤት አይ ቲንክ ፌመስ ይህን ያል መሆንም ፍላጎት የለውም መሰለኝ እና ው ታያቸዋል ያ ሰው ለምን ነው ለእናቶች ና ለአባቶች አሁን የምትመክረው አሁን እነሱ አያቁት ምን እንዳለ ሁን ኮንቴንት ክሬት ከማድረግ በስተጀርባ ቲክቶከር ከመሆን በስተጀርባ ትልቅ ቢዝነስ ከዲግሪ በላይ ከፒችዲ በላይ ገብተዋል ከፒችዲ በላይ አስተማሪ ናገኘት ማ ቲቸር አርባ ምንጭ ቤተክርስቲያን ውስጥ አገኘን ና ማን ያዘዋል አለኝ አንተ የመንግስት ስራ ትሰራ ምንደ አለኝ አሁ ቲቸር እኔ ከዋል ሰራ አልኩኝ ና እና ቢዝነስ አለኝ የራሴ ቢዝነስ አለኝ ስን ሰራተኞች ቀጥረዋለ ሀያ ምን ለመሆኑ ቆይ ከፍተኛ ምክፍለው ደግሞ ስንት ነው ሲ ሲናግረው ሰው አየኝ እንደዚህ እኔ እኔም አየሁት የምር ማለት ነው ሲ ላይክ አሁን የዘመን ማዳላት ብዬ ነው የማስበው አሚን ምን ማድረግ አትችልም ብልጥ የሆነ ቴክ አድቫንቴጅን ያልሆነ ደግሞ ብሎ ይበላል ማለት ነው ማስና ለብዙ ቤተሰቦች ምንድነው እኔ ከድሮም ጀምሮ አቲንክ ዳንስ ደንስ ነበር ትምህርት ቤትም ናዝሬት እያለው ማር ነበር የሆነ አንድ ነገ ሰው ስራን ከሰራ በስነስርት ስራ የሚባል አባባል ምንም እስከሆነ ድረስ እስከገባበት ድረስ ስራውን ስራ አሁን የሆነ አንድ ኢንተርቪው አድርጌ የተናገርኩት ነው ምንድነው አንድ ሰው ይሰራል ስራ ለምሳሌ ኦ ታለንት አለኝ እናትጋ ሄደ ኦ እንደዚህ አስገብኝ ዘፈን መጫወት ፈልጋለሁ ኪቦርድ ፈልጋለሁ ብለ ሲያስገቡ ወይ እድሉ ሲሰጡ አንዳንድ ሰው ላይክ ምን ያህል ትልቅ እንደሆነ አያረዱትም ልጆችም ሰዎችም ማለት ነው ምንድ ነው በቃ ከስንታ እንደሄዳሉ ያረፍዳሉ እኔ ማለት ዳንስ በምሰራ ሰዓት በጠዋት የምገኝ ልጅ ነኝ ዳንስ ትምህርት ከመከፈቱ አዳማ ከአንድ ሰዓት በፊት ቁጭ እያልበቅ ቦታ ላይ ግን አበረ እስኪከፈስ ሳይመጡ አሰልጣኝ ሳይመጣ ሁሌ እንዳዩ ነው እና ልክ ባዩን ቁጥር ቀን በቀን ከአንድ ሰዓት በፊት ከመምጣት የተነሳ ሲያዩ ሲያዩ በጣም እኔ እድል እያገኘ መጣው ክሊፕ ውስጥ እያስገቡኝ መጡ መድረክ መስራት ጀመርኩ ምናምን እና ምንድን ነው አይ ቲንክ ቤተሰብ አንድ ነገር ላይ ከልብህ ስትለፋ ካዩ አይንክ ይህን ያክል በጣም ትምህርት ካልተማርክ ቢለው እንትን የሚሉ አይመስለኝም ላይክ በስን ሰዓት ስካያስኮ ድረስ ምንድነው ምክንያቱም ናቴ ታኛለች ቤት ውስጥ እያሉ አሜሪካ ማለት ነው ልክ ዩቱብ ከጀመርኩ በኋላ አልተኛም አረተኛ ረፍ ጭራሽ በቃ ምግብ እየሰራ ታቀበለኛለች በቃ ቤት ውስጥ አንድ ክፍል ውስጥ በቃ ዘግች እንትን ከማለት የተነሳ አንድ ነገር ይዥው በቃ የሆነ ገስ ረስ ድረስ በጣም ስለምለፋ ስለሚያዩኝ ትምህርት ራሱ ለማለት ይከብዳቸዋል አ ተማር እንኳ ማለት ይከብዳቸዋል እውነቱ ለመናገር ያ ያሏ አሁን ደግሞ ጭራሽ ኢንተርቪው ላይ ስትቀርብ ብር መጠይቅ ስታቆም አስቡ ብር አጠይቅም ሌላ ሀገር ደርሰ ትመጣለ በራስ ብር ያን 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 ሲያዩ ኦኬ ይሄ ልጅ እውነቱም የሆነ ነገር እያደረገ ነው ቢያንስ እንኳን ትምህርቱም እንኳን ባትለው ቢሆን ነገር እያደረገ ነው ምክንያቱም ብዙ ጊዜ አርቲስቶች ለምሳሌ እናት አባቶቻችን ለምሳሌ አንድ አርሲስ ሊወዱ ይችላሉ ግን ስለዛ ሰው ትምህርት ባግሮንድ አያቁ እያ በጭራሽ ላያውቁ አይችሉም አያውቁትም እንተና የት ነው የተማሩ በጭራሽ እነሱ የሚያውቁት የደረሰበትን ትልቅ ቦታ ነው ወላጅ ምን እንደሚፈራው ይሄን ነገር ባስጀምረው ትምህርቱን ትቶ በቃ በስነስርት ማይዞም የሚለው ፍርሃት ነው አይ ቤተሰብ ታለንትን ከተከተልክ እስ ኦሎምፒክ ላይ ቢያዩ ያላችሁን ፍላ ደስታ ኦሎምፒክ ማለት ደግሞ ቲንክ ዲግሪ የሚጠይቅ ነገር አይመስለም ካልተማር ካትገባ አለ ከተወዳድር ካሸነብክ ትገባል እና ቲንክ ይሄ የልፋት ነገር ቲንክ ቤተሰቦችን ይሆ ነገር ማድረግ እንደምትፈልግ ማሳየት ይሄ ካል ነገሮች ደግሞ መራቅ ነው እና ዩቱብ ለሚጀምሩ ሰዎች ደግሞ አሁን ላይ በጣም ዩቱብ እድሉን እያገኘ ነው ሰሞኑን ደግሞ በጣም

ላይክ መጨረሻ አይደለም አሊፌ ነው የሚሄደው ስለዚህ ይህንኛውን ሳልፍ ከጌሙ በላይ ስትሆን ነው እንደዚህ የምታደርገው ና እኔ አሁን እዚህ ጋር እንድታወራለኝ የሚፈልገው ነገር አሁን እኔ እናንተ እዚህ ጋር ቁጭለን ስናወራ ኦር ሳብስክራይበር ሲኖርን እንደ ቀል አድርጎ የሚያስብሰዋል ማውራት እኮ ነው ምናም ይላል ከበስተጀርባ ያለውን ልፋት ሲ ነገር ልኝ እነሳለሁ ከዛ አይዲያዎች ይጻፋሉ ቁርስ አለበለወጣሉ ሁለባስ ልጠቀም ይችላለሁ ሁለባስ ተጠቀም የአንድ ቪዲዮ ሰርቼ ልክ ሊመሽ አካባቢ ቤት ይገባለሁ እስከ ሌሊት ስድ ሰት ሰባት ሊሆን ይችላል ኤዲት እያደረግኩ ቲክቶክ ከፍቼ ጌም ይጫወታል እንደዛ ማለት ነው ከፈረንጆች ከዝም ይገባሉ በቅጣት ባልጫወትም እጫወታለሁ ኤዲት አረጋሉ ተነሽ በንጋቶ ደግመዋሉ ሳምንቱ ሙሉ እንደዛ ታረጋለህ እንደዛ ለፍት ደግሞ ከነጮቹ እኩል አታገኝም ምክንያቱም የሚከታተል ሰው እንዳለ ኢትዮጵያ ነው ኢትዮጵያ ደግሞ ያው ብዙ ገና ማስታወቂያ አልጀመረም እሱ አለ ስንት ሰብስክራይብ አለኝ ብለ ደግሞ ስታስብ አሁን ሁለት መቶ አንዳንድ ሰው ቪዥዋል አያደርጉም ምን አንክ አንድ የሆነ መወዳቸው ዩቱበሮች ነበሩ እና የአንድ ሚሊዮን ፕላኩ መቶላቸው ቦክስ እያደርጉ እያየው ድሮ ነው ምለ እያየው ከዛ ምናለ ዩቱብ ሲጽፍላቸው የቬጋስን የሚያክል ነዋሪ ሰብስክራይበር አለ ይላል አንድ ሚሊዮን ሰው እንዲገባ እኮ ቬጋስን የሚያክል ነዋሪዎች አንተን ዩቲዩብ ቻናል ሰብስክራይብ ያ ማለት እነኛን ሰዎች እስቲ አንድ ስቴዲየም አስቀምጣቸው ሰባ ሺህ ብቻ ራሱ ማለት በጣም ትልቅ ነገር ነው እና ሁለመቶ ሺህ መቶ ሺህ ሲባል አሮንቲንክ ሰው አንደርስታር የሚያደርገው አይመስል አንዳንዴ ቪው ሰው እንደሆነ እንረሳለን አሁን ሰዎች ሲባል አንድ ሰው ነው ቀላል አይደለም ሰው ተስፋ መቁረጥ የሌለበትም ለዛ ነው ሀያ ቪው ብቻ ነው ይመጣልኝ አስበ ሀያ ሰው ቁጭ ብሎ ያንተ ያ ከዛ ደግሞ ይበዛል ሀያ ሰው ወዶ ሼር አድርጎት ምናም እና ተስፋ ለመቁረጥ ነው መልፋት ነው በጣም ልፋት አለው አሚን እንደ ቲቪ ደረጃ አይደለም የኛ እንትናች ክሯችን ማንም ሰው አይደለም ይሄ ለብቻ ማርኬቲንግ እንትን የለን ምን የለን ምን የለን ተነስተን በስልክና በማይክ ነው ቪዲዮ ምንሰራ ጓደኞቻችን እና በጣም ብዙ ልፋት አለው እና ሰው ሚን ይረዳዋል ወደፊት ፕላስ ደግሞ ኦፖርቹኒቲውም እዚህ ጋር ነው ያለው ማለት ኦፖርቹኒቲው እኔ እግዚአብሔር ይስጠው ጌሪ ቻክ አይኔን ገልጦታል እግዚአብሔር ይስጠው እንደሆነ የአሜሪካ ብሄድ አምገነገ ኒውዮርክ ሄጄ ባይነር ሚዲያ እንደምንም ሄጄ አስገቡኝ ከኢትዮጵያ ነው የመጣሁት በጌሪ ተለውጫለሁ ይሄ አወነሰይ ንኪ ምክንያቱም አይውሽ የዳህ ልጆች ቢገባቸው ዝም ብለው የኔ ላይፍ ከድሮ እስካሁን እንዴት ኮንተንት ላይፌን እንደቀየረው ከእግዚአብሔር ቀጥሎ ቢረዱት በቀላሉ መቀየድ ይችላሉ ግን ይሄ ነገር የለም እና አሁን አንተ የምትገነባቸው ሰዎች እንዳለ ገንዘብ ናቸው እኛ ኮ ስለማናይ ነው እንጂ ዩቲብ ብዙ ወስ ወስዶ ይሆናል ይሄን የሚሰጠን ስንትም እንደሆነ አናቅም እውነት ነው ያ ቶታል ከሆንም ማየት ይችላለ ዩቱብ አለ አድቫንስ ውስጥ ዩቱብ ከመውሰዱ ያልወሰዱ አንድ ላይ ተደምሮ ማለት ነው ዩቱብ የወሰደው ና የአንተ የሰራው አንድ ላይ ነግራል አሁን ከሰራው ላይ እራሱን ደብል ማድረግ መሰለ ምሳ እና በጣም ማኖፍ መኒ ነው በጣም ያለው እና ደግሞ በጣም በጣም እያደገ ነው ደስ ነገር በጣም ልፋት አለው ያቃል ሰው እኮ ዩቱበር ስትሆና ቲክቶክር ስትሆን የተለያየ ነው ሰው ይረዳል ይሄ ስትቀጣጣ የሚያይ ሰውና ያለው እንትን እራሱ ይለያያል አሮ ነው እንዴት ሰው ያቋል እንደምትለፋ እ ያቋል ትንሽ ልፋት እንዳለው ሬስፔክተብል እንደሆነ ዩቱብ ያቋል እዚስ ሰው ደግሞ እንትን አለ አያሳይም አንዳንዴ ደግሞ አደራረግ ላይ ብዙም ላይሆንም ይችላል እንደ አይነቱ ሰሞኑን ከወጡ አልበሞች የማን ተመቸ በጣም ያው ዱካር ከአንድ ሺህ ሰው በላይ ነበር ሲያደረጉ ሚን ሲያ የነበረው ላይ ቲክቶክ ላይ ነው ሪያክት ዩቱብ ላይም በጣም ደስ የሚል ነበር ደስ የሚል መምረጥ አልችልም እንትን አሪፍ ነው ይህ የትኛው ዘፈኑ ወየ ወየ አይደለም እሱ ሳይሆን የሆነ ዘፈን አለ ደጋግመ ውደቅ የሚለው ዘፈን አወቅ ጨምረ በርትተ ስታሳያቸው ዘፈን በላቸው ምና ሰው በጣም የሚያስፈልገ ዘፈን ይመስልልአብዱኪያር በጣም የሆነ ሰው በጣም ከድሮ ጀምሮ የሚሰራቸው ላይ ትሩዞች ነው ድሮ አሁን አርቲስቶቻችን ድሮ የነበረው ጸጋቸው ወይም ግሬሳቸው ምናምነች አሁን ያለ ይመስልል እንዳላጣላ ብቻ አረ ችግር የለው አን አሁን በአሁኑ አዋርድ ሾ ላይ በጣም ብዙ አርቲስት ነበር ወይ በጣም ነው በላይ ብዙ አርቲስት ነበር እኛ ደግሞ ተጠርተን ደግሞ መሄዳችንም በእኛ ትልቅ ነገር ነው በዚህ አጋጣሚ ጌታ ነጻ ይ ነበር የፈታ አዘጋጅ በጣም በጣም ሶ እና በጣም ደስ የሚል ነገር ነበር ስታየው ኦኬ የትም ደም ትላለ ያን ነገር ያለውን ስታየው የሰው እርስ በር ሰፖርት መደራረግ ግን አንክ እንትኖች ከመጡ በኋላ ቨርቹዋል ከመጣ በኋላ ኢትዮጵያ ውስጥ እንደ ድሮ አይመስለኝም ይሄ ሲዲ እንተና ተገዛለት ይ ሲዲዎች እንደዚህ እንደዚህ እንደ ድሮ የሚሆን አይመስለኝም ግን ያው አልበመጣ ተብሎ ሰው ድሮ ላይ ሬዚ ብሮ ላይክ አርባ ምንጭ ስሄድ እንደሆነ ሁን አዲስ ነገር ሙዚቃ ብ ሰማ አልሰማ ሙዚቃ ግን አርባ ምንጭ ስሄድ አንተ ኢትዮጵያ ላይ ያልወጥ አይነት ሙዚቃ ከሄርክ ታስተውላለ ባጃጅ ውስጥ የሆነ ሆቴል ውስጥ የሆነ ቦታ መዛ ስትበላ ምናምን ብዙ አርቲስቶች ደግሞ ባለፈው አመት አን ወደ ሀአምስት አልበም የመጣው የወጣው መስለኝ አዋርዱ ላይ ሲናገሩ ነበር ሀአምስት አልበም ማለት በጣም ትልቅ ነገር ነው በጣም ትልልቅ አልበሞች ወጥተዋል ያለፈው አመት እና ደሳ ሚን ነው በአርቱም ደረጃ ያለው ነገርም አሪፍ ነው እየተለመደ ነው አሁን ደግሞ ዩቱብ ላይ ነው በቃ ቪዎቹ በጣም ይከብዳል ስታያቸው አንዳንድ ዘፋኞች አስ ሚሊዮን 2 ሚሊዮን አስራ አምስት በኢትዮጵያ ደረጃ ስታየው ያዋለሁ ቁጭ ምን ማድረግ እነኛ ቪዮር አለ ነው ምልህ ተመልካች አለ ክሬተር የሌለው ነው

አንዳንድ ጊዜ አርቲስቶችም ራሱ እንደ ትንሽ ይጠይቁኛል እንደዚህ እንደዚህ ምን ምን ላርግ የሚሉኝ አርቲስቶች አሉ ምክንያቱም በሪያክሽን ስለሚያውቁኝ በዘፈኑ ማለት ነው ምንላቸዋለሁ እስ ከንቱኑ ትንሽ ላይ የታደርጉና ሁሉም የሚሰማው ሪሌት የሚያደርገው ነገር ቀለል አርጋችሁ ስሩ ሳትጨናነቁ ብይላቸዋሉ እና አን ያ አውዲየንሱ ይመስለኛል የሚሰሙት አንተ ገና ቆይ ሲኔ ቆይ ማን ነው ብዬ

አሚን ካሜራው የሞከሩበት የጣሩትን ጥረት አይቻለሁ የሚዲያ ሰው ስለሆንኩኝ በጣም አፕሪት የሚደረግ አይነት ልፋት አለ አንዳንዴ ዝም ብሎ አይመጣም ግን ምንድን ነው አሁን የገባኝ ነገር ምን ለምን ምንድን ነው የገባኝ ነገር እማናቃቸው ብዙ የሆኑ እንትኖች አሉ ለምሳሌ ሀይሌ ሪዞርት የሆነ ባር አላቸው እና ጆተን እየተጫወትን ሙዚቃው ተከፍቷል እኔ ብዙ ጊዜ ሙዚቃ ከተከፈተ ራይድ ውስጥ የሚሆን ሰው አስቆም አለኝ ግን ማስቆም አልቻልኩ እና አንዳንድ የጋሞኛ ዘፈኖች አሁን የወላተኛ ዘፈኖች አሉ በጣም ጃም የሚያደርጉ የማያወጡ ከውስጥ ማለት ነው ከዛ ምንልፈልጌ ነው እኛ በምናየው ሰርክል አንተ ምክንያቱም ሊል ቤቢም ኦር ምናምን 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 ትላለ ግን አማራጭ የሌለው ሰው አለ ገብቷል ብዙ ጊዜ አዲስ አበባ ቢመስለን ከተማው ነው ግን አይደለም በጭራሽ አማርኛ ቋንቋንም ማይችለዋለ እና ደግሞ ቀለል አርጋ አማርኛ ስዘፍ ነው ለእነሱ ደግሞ ደስ ይላቸዋል ቀለል አርጎ እንዲዘፍኑት ሪሌት እንዲያደርጉ ማለት ነው ብዙ አርቲስቶች እሱን ፓርትም ይስቱታል ሲምፕል ማድረግ በጣም ከባድ ነው እና ግን በጣም አውዲንስ እንዳለ ይነግራል

ብዙም አልተመቸኝ እኔ የራሴ የሚመቹ ዘፈኖች አሉ እንደነገርኩ ላይክ በጣም አሁን እንዳልኩ እንደሌል ቤቢ ምናምን ሰምተ ይህን ዘፈን ስሰማ በሰአቱ አልወደድኩትም ተናገርኩ አልወደድኩ ከዛ በአካ አልተገናኘ ጃኒ ምንድነ አንተ ዘፈሬን እኮ አልተመቸኝ ምናም ብዬ አለፍኩ ማለት እና ከዛ በኋላ ከልጁ ጋር ፒስ ነን ምንም ይናል እንትን የለንም እና ነው ሰው መረዳት አለበት ምን ያህል ሰፊ እንደሆነ ለእኛ ብቻ አይደለም አንዳንድ ዘፈ የሚሰራው ለወጣቱም አይደለም ለንትን ማለ እሽ ስለ ልጅ ሚካኤል ጋር እንምጣለም ልጅ ሚካኤል ሰሞን አልበማ ወጥቷል ብዙ ሰው ከጠበቀው በሳች ነው እያለ ነበር እኔም ጨምሮ እኔ ደግሞ ምንድን የተረዳውት ልጅ ሚካኤል አንክ አውዲንሶቹን ለይቶ በቃ ለይቶ ለእነሱ ብቻ እየሰራ ይመስለኛል ቴዲዮ ደግሞ ለብቻ ለወጣቱም የሚሰራ ይመስለኛል ትንሽ አውዲንሳችሁን እየመረጡ አውቀውታል እና ለዛ ለዛ አውዲንስ ነው የሚሰሩት ያስባሉ እና እንደዛ ሚካኤል ያልወደዱ ብዛቱ ልንገርህ በጣም ብዙ ነው እኔም ከዛ ውስጥ አንዱ ሁለት ዘፈኖች ናቸው ሌሎቹ ደግሞ ከአዛኛው አልበም ከሰራው ትንሽ ቀዝቅዞብኛል ያውን ግን ራይዶ ስጋባይ ዘፍኑታል ሰው ስታልፍ ይዘፍኑታል ጓደኛ አብርሃም ይባል ጓደኛ አለ በጣም ይወደዋል ዘፈኑን ይሄ እንከራከራለን እና ስታይ የተለያየ ሰዎች ነን ለዛ ብዙ ክሬተሮች መምጣት ያለባቸው ለዛ ነው ፕላስ ለምሳሌ ከቢሮ የሆነ ባር አለና ሲከፈት ተሰማለሁ አሜን ላይክ ምን ሶሻል ሚዲያው ድሮ ምን መሰለ ለምሳሌ ቴዲ አፍሮ ታምራ ደስታ ያወጣል ከዛ በጣም ምንም አማራጭ የለም ሬዲዮ ነው ነው ግን አቴንሽናችን ዝብርቅርቅርቅ ብሏል ከዛ ውስጥ እኮ ለዛ እኮ ነው ዩቱበር ሆነ አንድ ሰው ለሀያ ደቂቃ ቁጭ ለማሳየት ከባድ ማለት አንድ ሰው ቁጭ ብሎ ሀያ አምስት ሰላሳ ደቂቃ አየህ ማለት ጊዜ ኢትዮጵያ ውስጥ ማምጣት ትፈልጋለሁ እነዚህ ነገሮችን ዶናልድ ትራምፕን በለው ራስ በለው ሮፍና እና ሚካኤል ለርን የሚይዙበትን መንገድ ተምሬ ስፕሪቹዋሊቲ ማስተማር ፈልጋለሁ ታስና በጣም ከሚገርም ለዛ ነው አሁን ያንቺ ድንች የምትልጥ ልጅ ገብተዋል ያ ሙዚቅ ውስቷ ገብቷ ሁላ መጭ አማርኛ እኳ ትችልም እግዚአብሔርን አማርኛ ትችል ሁላይ መጭ ሁላይ መጭ ስብስትል ደጋግሞ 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 ሲሉ ይህ ነገር ምንድን ነው ብዬ ወንድሜ የሚስጠይኳት ሁላ ነው የሚሰፍሩት አለች ደግሞ የረጅም አመት ኤክስፔሪንስ የሌለው ሰው ኮን በጣም ይገርም በቃ የረጅም አመት ዘፋኝ ያለሆነ ምን ረጅም አመት ስቱዲዮ አልቆየ ሰው ሞቲቬሽን ቪዲዮ ደጋግመው አስበዋል ነገር ድሮ ለምሳሌ ድሮ ያውጡት ሙዚቃ እንደ አዲስ ይሰማላል ነገር አሁን እነሱ አሁን አሁን አንተ አማራጭ ሲኖር ገብተዋል ደሪዘ ቾይዝ እንዳልከው ዋደበር ዋደበር በለው ቢቱን ቼክ አርገ ሌሪክሱን ፖዚቲቭ ነው ኔጌቲቭ ነው ብለ ታያለ ገባ ግን ሌላው ሰው ደግሞ ያገኘውን ነው የሚወስዱ ደግሞ ኢንተርኔት መጥፈው ነገሩ መሰለ ፍለፊት ያለው ይበላል ቀድሞ የመጣው ነው ለምሳሌ ጆኒ ሚገርም ቪዲዮ ቪዲዮ እኔ ግን በሆነ መንገድ ፍለፊት ከመጣ በቃ ተበላ በጣም ይሄን ይሄን ስትራቴጂ ያስፈልጋል እና ሰው በዚህ በቪሎጉ ነው ዴሞኔት ማድረግ የምትፈልገው እንደ ሌላ ዘፈን ምናምን አትፈልግም አላቅ ምናልባት ለዩቱብ ኢንትሮዋችን እንደ ግሩፕ በቃ ዝም ብለን የሆነ መግቢያ ሊናደርግ እንችላል እንጂ አሁን ጀስት ውስጥ ያሉት በዳንስ ነው

ሀቅም ይችላለ ወይ እውነት ነ ሄዱን ላይ ተች በማገባኝ ገብቼ ላይ ተተች ሆን ይመጡና አንተን ተች ተላ ከዚህ ቅድም ቅድም ለምሳሌ የምንተመቸኝ ከስቲፎ ጋር ያሳለፋ ስቲፎ ነው ራሱ አፕሪሽ ታደርጊዋል አሁን እኛ ሀገር ለምሳሌ ያልተመቸን ነገር አልተመቸኝም ካልክ ሰውየውን ጠልተዋል ማለት አደለም እኔም ባይዘዊ በጣም አድንቀዋለሁ በዛ መንገድ እየሳቀ እንድኖር ማለገር ማንም ሱ እንደዛ ይቀበል ምትን ክሪቲክ መቀበል እንደዛ ፐርሰናላይዝ ያደረጉታል በጣምእኔ አሜሪካን መወድላችሁን ነገር ልንገረ ዴካን የፈለቁትን አሁን በዲዲ ላይ የሚይዙትን ሙድ አይታልእያየ ነው ዲዲ ማለት ጓደኞቹ ምናምን ዋሎን ታቋዋለ ጊሪኪንግ ምናምን ፓርካስት ያ ያው ሚሊዮን ዶርስ ፕሮስ እነሱን ላይ ፎሎ እና ሰው ፓርቲ ላይ ምንድ ፕን ነገር ማለት ምን የተከሰሰው አን የተከሰሰው ሰው በትራፊኪንግ የተከሰሰው ሰው ደግሞ ምንድነው ላይክ በቃ ይሄ ዲዲ ፓሪ ሌዳ ለምና ይባል ከሄድክ በቃ መጥፎ ሰሆነ ነው ግን ምንድነው አን ዲዲ በጣም ፓሪ ያዘጋጃል በጣም አለም ላይ አሉ የተባሉ አርቲስቶች ይመጣሉ እና ቲንክ ከዛ አፍተር ፓር ያላቸው እና ማይሆን ነገር ይደረጋል እዛ ቤት ውስጥ በር ተዘግቶ በጣም መጥፎ ነገር ይደረጋል እሱን ደግሞ ቀርጿቸዋል እንዳለ ቀርጾ ተቀምጧሉ አርቲስቶች አያቁም መሰለኝ ፖሊስ ልትሆን እንችላለ ሚን ፕሬዚዳንት ሳይሆን ዛከንቲባም ልትሆን እንችላለ ብዙ ነገሮች አሉ እና ቲንክ በዛ በዛ መንገድ በቃ ከዲዲጋ ፎቶ ያለው ተበላ ኒቲንግ ካለ ተበልታል ተስፈላቸው ሁሉም ሰው ደንግጣለረማው ቤቱ አንድ ሺ ኦይል ተገኝተ በቃ ምንድነው ኦይሉ ግን ኮይ ቤቢ ኦይል የሚባለው ምንድን ነው ያው ሰው ልነት የሚያደርገው መሰለኝ እርግጠኛ አሉ የሚሰራበት አርልም ሰው የሚቀባበት ሴቶች እንደዚህ

እንደዛ ነገው ስላለመግባት ሞክራ ኢነርጂ ነው ነውት የሚለው ስስት ነው የሚያደገው ግን ሰው ላይክ ምን ልልፈልጌ ነው ማና ይዘዋል ና የማና ይዘዋል ስራ ይለያያል ስለዚ ቪዲዮ አልተመችም ማለት ምንም ችግር የለውም አስ ፐርሰንት ልትወደኝ ትችላለ እንዴት አልወደደው እኔ በዚያም ኩል ላክ ላክ ሚ አይ ላክ ማይ ሰልፍ ነው መሆን ያለበት ለምን ይሄ ምን እያደረገ ይመጣል ስራችን ሞር ጠጠር እያለ እንዲሆን ይመጣል ማለት ነው ኢትዮጵያ ውስጥ ካሉ ሙዚቀኞች አንድ ሙዚቃ ለአንድ አመት ስማ ብትባል ማን ነው የምትሰማው ሮፍናን ምን ይመስለኛል የታወቀ ነ ምን የሚለውን የትኛው ባይዘወይ አልበሞች ሲያወጡ አሰምቶኛል ሁለቱንም የመጀመሪያም አልበሙን ሁለተኛ አልበሙን አምና የመጣው ጊዜ ቦሌን አሰምቶኛል ልክ ቦሌ ጋር ስንደስ ቦሌን ከፈተ አውቀ ሳያወጣ ነው ምል አይ ቲንክ የአማኙን ቅኔ ይመስለኛል ያማኙ ቅኔ አይ ቲንክ አይ ፊል ላይክ ኢትዮጵያ ውስጥ ዋን ኦፍ ዘፈን ቤስትራፕ ዘፈን ብያስባሉ እሱ ዘፈን በጣም ብዙ ሰው ብዙም እንትን አላለውም ግን እሱ አዘፋፈኑ ራፕ አደራረጉ የሆነ አንክ ስለ ቤተክርስቲያን የሚያወር አውርቷል ዛ ዘፈን ላይ የሆነ በቃ እንትን የሚለው ነገር በጣም አሪ እሱ ዘፈን ደጋግ ደጋ ስሰማ አልሰለቸኝም እና ሪሌትም ስለማደረገ በጣም የቦሊዮን እንዳይኸው ሪክሽን እንዴት ነበር ሚን እንደሰማው እንደሰማሁት እውነቱን ለመናገር ሪክሽን አላስታውሰውም ግን ደስ ይልነበር በ የሆነ ለየት ያለ ነገር ነበር ቦሌ ምናምን ሲል ረስቸዋለሁ

ለሚገርም ስፒከር ስሰማ ማለት እዚህ ጋር ሙዚቃው ተከፍቶ እዚህ ጋር ጭንቅላትን እንደዚህ አለማድረግ በጣም ይከብዳል ይከብዳል እና ደግሞ የሰውን በቃ ያ ቦሌ ዘፈን ከወጣ በኋላ አቲንክ በጣም ብዙ ሰው ጋር ደርሷል አምናም እንደዛው በዛኛው አልበሙ በአሁኑ ደግሞ ቦሌ ከሚለው በጣም ከአልበሙ ውስጥ በቃ እሱን ማለት ነው የፌቨራት አልበሙ የትኛው ነው የመጀመሪያ ሶስተኛ ነጻ መጸብራቅም አሪፍ ነው ስድስትም ዘጠኝም አ ግን አን እንደኔ ስድስት ላሉ ስድስት ብዙ ነገሮች ይዟል ላይክ ሁሉንም ራሲን አግኝቸዋሉ ስድስት አል በወጣ ጊዜ አንዱ ነው ስኪፕ ሳላርግ ሁሉንም ራሲን ስሰማ አግኝቻሉ ዘጠኝ ላይ ምንድን ነው በጣም በዛ ሁለት አልበም ነው ደግሞ በአንድ የለቀቀ በአንድ ቀን በጣም ክሬዚ ነው እና አይ ቲንክ ስድስት ይመስለኛል እስካሁን ከወጣ ነጸብላቀ አሪፍ ነው ከነጸብላቀ በጣም የምትወዱት ነው

ብዙ ታይም የነበረው ሂዝ ናት ሹር ወደር የወዱታል አይወዱትም የሚለው ግን ር ዝ ሚሴጅ ና ዲፕ የሆነ ዲ ጋርጋ የምትሰማው ዲፕ የሆነ ሚሴጅ አለ ና ሙሉን እኔ ደጋግሜ የሰምችዋለሁ የአሁኑን ደግሞ ዘጠኝ ሲወጣ ራሱ ኢቨን ቱሩን አቋርጦ ነው ከአሜሪካ የመጣው ካስታወስክ ዲሲ ብቻ ሰርቶ አቋርጦ መጣ አልበሙን ለመጨረስ ና ቲንክ በጣም ያለበት ይመስለኛል ብዙ አላገኝም

እርግጠኛ ነው ዲሴምበር ላይም ጓደኞች ከዛ ስለሚመጡ እስ ያሳባል እርግጠኛ ደግሞ ወለደ ሰርፕራይዝ አረገ በጣም እኔ ኢንተርኔት በጣም ነገር ነው እሱ ሳያቅ ነው የሚስቱና የእሱ ማርገዟ ፎቶ የተፖሰተበት ማን እንደተፖሰተ አያቅም ኢትዮሽ ድሩ የሚባላል ለመሰለኝ ቲክቶክ ላይ እና ሳይታወቅ ነበር የተፖሰተበት በዛ ነው ያወቅ ነው ሁላችንም ማንም አያቅም ነበር እኔ አላቅም እነ ቡቻ ያቁም ማንም አያቅ ከዛ ሁላች ደወልን እንኳን ደሳ ለማለት ጀመርን ከዛ ልጁን ደወለ የመጀመሪያ ቪዲዮ ደግሞ ስታየው ልጁ ያለው ፕሮሰስ ምናም ስታየው ሻምፔን ሲያፈነዳ ብቻ ሆነ ነው ምናም በ አባቱ እንኩኝ ምናም ጣም ደስ ይላል የሆነ ይነካል የሆነ በልጅነት እድሜ ልጅ መውለድ ምናምን እስቲ በልጅነት መውለድ ትፈልጋለን ከባድ ጥያቄ ነው እስቲ በጣም አምሮ ከኔ ታይም ጋር አይድም በጣም አይድም ልጅ በጣም ከባድ ነው ምን ያህል ቢዚ አረ በጣም ቢዚ ነኝ እንደገና አስበው በጣም አገሮች ዞር አሉ ካልክ ደግሞ በጣም ብዙ በጣም ይከብዳል ቢ እንዳንተ ዘዋሪ ሚስት ካገኘ አብራ እና ግን ልጅ ማይሆንም አንደዛም እኮ ልጅ ወልደህ ይሆናል የሆነ መጽሐፍ እያነበብኩኝ ነው የምን ሆኜ ነው የሚል የሳይኮሎጂስት አማርኛ ነው ቫሉብል መጽሐፍ ነው ትግስት ዋልታ ንጉስ ነው የጻፈችው እዛ ላይ ስለምን ስለ ፍቅርና ስለ ቤተሰብ ታወራለች እኔ ቴራፒስት ነው እሷ ለ17 ዓመት ነው እዚህ ነገር ላይ የሰራችው እና በቃ ዩንሲ የወላጅ መታመም የቤተሰብ መታመም እንዴት የሁላችንም ፊጨር እንዳበላሸው ተረዳኝ አንተ አሁን ልጅ ወልደ ኢሉን ማስካወን ቅድም እያወራን አልነበረ ልጁ በሆነ መንገድ ፆታውን ቀይራለች እሱ ግን እዛ ላይ ክህተስ ላይ እያለ ነው ማርስ ላይ ላርግ እያለ ነው እና እሷ እንደዛ ሆና ማየት ለሱ ትልቅ ፌሌሪቲ ነው እና ወይ በሳሎጂ ብቁን ወይ ገንዘቡ አለን ወይ ይህን ምክንያቱም እዛ መጽፍ ላይ ምን አየውኝ ሰው እና ከአባቱ ጋር ያለው ግንኙነትየርስ ግንኙነት ሌላውን ግንኙነት እንዳለ ይወስናል ከእግዚብሔር ጋር ምን ይባላል እርግኛ ባንም ብዙ የታሰሩ ሰዎች ጥቁሮች ከብዙዎቹ ከሲንግል ማም ናቸው ይባላል ይሄ በፐርሰንት አውቶታል እርግጠኛ ባሉንም እና ይሄ የምንድን የመጣው በቤት ውስጥ አባት ያለመኖር ብዙ ነገር ያለመምጣት የተፈጠረ ይመስለኛል እና በጣም ሞስት ኢምፖርታንት ነገር አባት ልጅን መኖር በጣም አሪፍ በጣም ዋና ወሳኝ ነገር ነው ያስባልስትፖካስትፖካስትፈልጋለ ትላንትና ምን እያደረግን ነበር ቀለም እየቀባን ነበር ቤታችንን ቢጫ ነበር ወደ ቀለም ሰው ፖድካስት ሊጀምሮ እንዲ እያሉ እየጠየቁን ነበር ፖድካስት እንጃ እርግጠኛ አሉ አላቅም አሁን ምን መሰለ ፖድካስት ላይ ከሶው ጋር በጣም ምንትንትላለህ ቀጥሮ መያዝ አለብህ ብዙ ነገር አለ እንዲህ እንዳልኩ ቀን በቀን የምንሰራ ከሆነ ከእኛ ስራ ጋር አይደም ትንሽ ኦር ደግሞ እርስ በእርስን ፖድካስት ለማድረግ እስቲ ለመስለ ክፍት ነኝ ለመጀመርለመስለዝንብየሳስብ አሁን አንተ የፖድካስት ሰው ነህ ስታወራ አይሰለችማ በጣም ደስ ይላል ዩቶክ ስለዚህ ብቻ ወር የሆነ ሰው መጥቶ ቢጠይቀ ምሳይንግ ላይክ ቢጠይቅ ከአርቲስቶች ጋር እንደዚህ እንትን ብል አሪፍ ይመስለኛል አርቲስቶችም ደግሞ አሉ ኢማጂን አሁን ሙዚቀኞች ሙሉ ነው ያስ ትችላለጆኒ ማንጋም እንግዲህ ዘፈን ቀድሞ ይልኩልኛል በዚህ በዚህ ቀድሞ አሁን ምን አሰብን እንዲሁም ከፖድካስቱ ይልቅ ስትሪም ላይ እየመጣን ነው ላይቭ ስትሪም እየጀመር ነው አይተ ከሆነ እና ካይ ደግሞ አርቲስቶች ያመጣሉ እንደዚህ እያመጡ ምን ያደረጋሉ

በየሳምንቱ አርባ አርባ ወደ አድሴንስ ነው የሚገባው ልክ እንደ የሚገባው ኖርማል ይገባል በዚህ ቪዲዮ ብሎ ራሱ ያሳያል በላይቭ ማለት ነው እና ከየትኛው ከማስታወቂ እንደመጣ ከየትኛው ከዶኔሽን እንደመጣ ይነግራል እና ነው እንደዛ እየመጣ ማድረግ አለብኝ ላይቭ ጊፍቱን አለው ላይ ስገባ አለው የሆነ ስታልፍ አለው የእንትኑ ማብራት አለብ የሆነ ፕሮሰስ አላት ቀላል ግድ ነው እና ቲንክ ፕራይሱን አምሳ አርገ በቃ ምንድንነውሳ ዶላር ትችላለ አንተ ፖድካስቱን ከኛ እኩል አይደለም በጣም ፕሮፌሽናል ሰዎች ነው የምትይዘው የምሰጠው ደግሞ ከኛ ከምግብ ይልቅ ደግሞ ለሰው አእምሮ ነው እንትን እያልክ ያለው አንተነ ራስ ቫሊዩን ማቅረብ የምትችለው ማለት ነው ሌቭል አለሁ እኛውን የአምስት ብር የአስር ብር እና የአምስት ብር ነው ያለው ሶስት ሌቭል ያለው ሰው የተመቸውን ሰብስክራ አርጋ ነው ማለት ነው እና አሁን ምንልላይ ነው አርባርብ ጀምረናል ላይፍ እንዲሁም ዛሬ ማታ ልንገባ እንችላለ ነገ የሬቻ ነው እንትን ቪዲዮ እንሰራለን ኮንሰርት አለ ፕሮግራም ስላለ ሚሊዮን ነገ ነው በአራት ነገ ነው ትናንት ነው ትናንት ሆነ ስካይራይት ነበር ነበር መሰለኝ ፎቶ ምናምን አይቻለሁ እሱ ነገ እንሄዳለን ስለዚህ አርባ አርባውን ጀምረናል እንደዚህ ቀስ በቀስ ካሳደገን በኋላ እሱን ያርባርቡ ማለት ነው አርቲስቶች መጋበዝ እንጀምራለን አሁን በሚቀጥለው ደግሞ ሰአሌዎች እያመጣን እኛን እንዲስሉ እናደረግና ራሳቸው ፕሮሞት እንዲያደረጉ እንደዚህ ታላንት የሆኑ ሰዎችን እያመጣን ማስለመድ ከዚህ የሆነ ሰዓት ላይ አርቲስት ታመጣለ ከአርቲስቱን ላይቭ ላይ ማየት መከታተል ማለት በጣም አሪፍ ውጭ ያለው ሰው በጣም የሚያየ ይመስለኛል የነ ካይ ዱስኪ እና ከቨን ሀርት ሰው ሲያየ በጣም ከባድ እኮ ሰባት ላይ አርቲስት ትልቅ የዓለማችን ትልቁ ፌመሱ አርቲስት አክተር ኬቨን ሀርት እና ትዊች ስትሪመር ከዛ ኮሜዲያን በጣም በጣም ገና ያድጋል ስትሪሚንጉ የምናሳድገ ይመስለኛል ምክንያቱም ሪያክሽን ያልተደረገ ትክክለኛ የአንድ ሰው ያልሆነ ነበረ ነበር ብዙ ነው

እሷ መሰራቸው ዘፈኖች አፍሮቢት አይባሉ እነ በርናቦ ያሉ ሬማ አሉ ይሄ ትልልቅ አርቲስቶች ለረጅም አመት ዊስኪ ትልልቅ አርቲስቶች ነበሩ ከእነሱ መሀል ውስጥ ያሸነፈችው እና አንዳንድ የሰው ምን ይላታ ኢንዱስትሪ ፕላንት ይላታእንደዛ ይሏታ ከመሬትተስብሎታብሎታል ግን ከዛ በኋላ ታርቀዋል አረተው ካይ ደግሞ የተሰማውን ይናገራል ስጣጣ የለውም እና ምንድነው ይሄ እንደዚህ እንደዚህ አርቲስቶች ሲመጡ ኢንዱስትሪ ፕላንት ሲሆኑ ከምትወዱ አርቲስት ጋር በጣም እንትን ይለዋል እነሱ ያሸንፋሉ ምን ያሉ ግን ለስንት አመት የለፋ ሰው አያሸንፍም እዛ አሁን ኢንዱስትሪ ፕላንት ሲባል ማለት ከበስተጀርባው የሆነ በቃ ኮኔክሽን አለ አሁን ምንድነው ኮኔክሽን አለ አንድ አመት ለፍ ሊሆን ይችላል አንድ ታዋቂ ዘፈን ሊሆን ይችላል እሷ ኮ በአንድ ታዋቂ ዘፈን ግራሚ ማሸነፍ ማለት በጣም በጣም እንትን እኮ ከባድ ነው እነ በርናቦይ ትልልቅ

እውነቱን ለመናገር ኢንፍሉንስ ዋይ እሱ ነው ይበልጣል ግን እሷ ሴቶች ምን መሰለ የሚወዱት ወንዳል አንዳንዴ ፌመስ ላይሆን ይችላል ፌመስ ያልሆነ ረጅም ይሏል ትልቅ ይሏል ምናምን እና እሱ ቢወዳት ኖሮ ላይቭ ላይ ጠይቃት ይ ታወቀ ከልብ ቢወዳት ኖሮ ላይቭ ላይ ጠይቅ ስለዚህ ከአንተንት ስለሆነ አውቆ ላይቭ ላይ ጠየቃት ጭራሽ የእሷንም እንትን ጨመረላት የእሱንም ብስታ አረጋቸው ይሶስፒዲስ የጠይቃተች ኮሪያዋስ ኮሪያ ደግሞ አለ ል ግን ይመስል ነበርጫወተባት እሱ ደግሞ ሲጀመር እሱ ሲሪየስ የማይወሰድ ሰው ነው አንድ ልጅ ነው ሁለት ደግሞ ደኝታ አይሰጡ ቃ እሱ

እሱም በጣም ኢትዮጵያ ይመጣሉ ብሎ የሆነ ቪዲዮ ይቼ ነበረ ቪዲዮ ሰርቷል እንደዛ በጣም እየተወራ እየሰማ ነው ሰው ኢትዮጵያ እንደዚ ይነት አንክ አፍሪካ ቱርክ ካደረጋ መምጣቱ አይቀር እንዲሁም ካይ ይመጣ ነበር ይመስለኝ ካይ ናይጄሪያ ምናምን የደ ጊዜ አንክ ኡጋንዳ ነው የሄደ ጊዜ ኔትወርክ አስቸገሮት በቃ ተመለሰ እንጂ አንክ ኢትዮጵያ ኤጀንት መጥቶ ነበር የነ የካይ ጓደኛ ኤምፒ እዛ ግሩፕ ውስጥ ነው ኤጀንት መጡ እነ ቅዱስም ሄደው ቪዲዮ ሰርቶ ነበር ኤጀንት የመጣ ጊዜ እና አይንክ አሪፍ ነው እሱ ደግሞ ከጠበቆ በላይ ኔትወርኩን ሲያደንቀው ነበር ኢትዮጵያ ውስጥ የሆነ በቃ መሀል መንገድ ሊሆነ ናለ ወደ የሆነ ሀገር እየልን ይሰራል አለ በቃ እና አይንክ ቢመጡ አሪፍ ይመስለኛል እንደዚህ ያ በጣም አምላክ ቱሪዝሙም በጣም እንደውም እኔ ፖለቲከኛ እነዚህን ሰዎች አድኘ ኢትዮጵያ ኢትዮጵያን እንዲያስታወቁ ያደረጋለሁእነሱ ናቸው ትልቆች አሁን ላይ ከአመት ከአርቲስት ይልቅ ከአርቲስት ይልቅ ምክንያቱ እንዴት እንደታቃለ ወደ ብዙ ሚሊዮን ሰው አለ እነሱን ቪዲዮ ፖስት የሚያደረግ ቲክቶክ ላይ ተዘጋጅ ሰው ቀም ይጠብቅ ስክሪን ትክክለኛ ነገራቸው ነው ላኩ አታገኝም ሌላ ሰው ላይ ነው ተቆርጦ አካውንታቸው ግን የኢትዮጵያን ለምሳሌ ቱሪዝም ነገር ላውጣው ብትል ኢፊዩ የተወሰነ ሚሊየን ዶላር በረንብ ታይተው እነማነማ እንደሆኑ ካልቸር አዘጋጅተው ድሮ እነ ጃኪቻን ሲቀበሏቸው እንደነበረው አቀባበል በጣም አሁን

ፕራይም ደግሞ ትልልቅ ክለቦችን እያደረጉ ነው ዩኤፍሲ አርሰናል የማያደረጉት የለም ስፖንሰር ምንድነው ግን አልገባኝም ስለ አሁን ለምሳሌ ኦፊሻል ድሪንክ ድሪንክ ነው የሚሆኑት በ የአርሰናል ስፖንሰራቸው ፕራይም ይሆናል ኒግ ፕራይም ያቀርባሉ ባየር ሞኒክ ሆነዋል ሲሚሊያን ሆነዋል ባርሴሎና በጣም በጣም ከባድ ነገር እኮ በጣም ማለት ሲመስለኝ አሁን ላይክ የነሱን ካምፓኒ ፕራይምን ከበስተጀርባው ራን የሚያደረግ ካምፓኒ ለ ታቀል አደለ ኦፍኮርስ የሆነ ካምፓኒ ነው ሬቻት ያረጋቸው እነሱ ፊት ናቸው ግን እንደነሱ የሚደረገው ምናምን ደግሞ ላንች ከፍተውታል ደግሞ ከሚስተር መጀመሪያ ቸኮሌት ነበረው እዚህ የሆነ ቸኮሌት ነው በመጀመሪያ ወጣው ከዛ ብዙ ሰው አልወደዱም ከዛ የነበረውትን ሰዎች አንክ አባሮ ይሆን አዲስ ሰዎች ቀጥሮ ከዛ አዲስ ፎርሙላ ወጥቶ የቸኮሌት ል የተመለስኩ ጊዜ ደግሞ ዋን ፍ ቤስ ቸኮሌት የቀመስኩት ከዛሬ ሚስተር ቤስ ቸኮሌት ነው አዲሱ በጣም ይጠፍፊስት የሚባለውፌስቲል ወደ በቃ ገዝች ያስቀምጭ አልወድም ብዙም ቸኮሌት እና ቡግር ስለሚወጣብኝ ሴንሲቲቭ ስለሆንኩ አላ ግን ዋንፍ ቤስ ቸኮሌት ነውና ላንች ምንድን ነው አሁን ላንችብል የሚባል አለ ሌላ ከእነሱ ኮምፒቲሽን ያለው ላንችብል ይሄ ሁሉ ነገር በአንድ የምገዛበት መሰለኝ ዲዘርት ምግብና መጠጥ በአንድ ላይ መሰለኝ ለልጆች የሚሰራ መሰለኝ ብዙ ቁና የለኝ ግን በጣም ብዙ ሰው ደግሞ እንትን እያላቸው ነው መሰለኝ ያ ግን ሶሻል ሚዲያ ፐርሰን ስትሆን ከእነሱ በላይ ስንት አሁን ፔፕሲ ኮካ ስንት ሰው ይጎዳ የለእየታወቀ ነው ፋስትፉድ ና ል ግን እነሱ ጋር ሲሆን ፖንቱ ምንድን ነው ስ ፒፕ ር ማኪንግ ላ ኦፍ ማ አሁን አንክ ፕሪያም ከሁለት ቢሊዮን በላይ ናስገባን የተባለው ቢሊዮን ዶላር በእሱ ዘርፍ ያለ ካምፓኒ አንድ ቢሊየን ቦትልስ ለመሸጥ ሀያ ምናምን ት ስንት አመት በሽቶበታል እነሱ ግን በአጭር ጊዜ ውስጥ ያን የሸጡት ዋይ ከተባለ ሶሻል ሚዲያ ፊት ምን ያህል ሎያል የሆነ እንትን እንዳላቸው ፋን ቤዝ ከስተመር እንዳላቸው ከስተመር በላቸው እኮ በቃ ቀን በቀን አንድ ሰው የመጣ እንትን ከሆነ ከስተመር ነው ያው ምን መሰለ ሰው ቫልዩብል የሚያደርገውን የሚስተር ቢስ በጣም ንት የሚለው አንድ ቪዲዮ ላይ ያ ሁሉ ሽብር ካወጣ ሆን ም ችግር አለው ቸኩሪቱን ብገዛ ይላለ የመሰለ ኮንተንት ማን ይሰጣል ኔትፍሊክስ አይሰጥም ትልልቅ የሆሊውድ ካምፓኒዎች አይሰጡም ከሰጡም ኤዲተር ተደርገው ስክሪፕትድ ናቸው ናቸው ይሄኛው ግን ራንደም ሰው መርጦ ምን ብሎ ከሆነ ይሄን እኔ አሁን ለምሳሌ አን ግን ቻነሉን ቻናሉ ዋነው በዋናነት ማርኬቲንጉን እጅ ላይ ካልገባ ለምሳሌ ይሄ ሬስቶራንት ወደ ውስጥ የገባው ሬስቶራንት ፍለፊት መሆን አለበት ዋኪንግ ካስተመር ለማግኘት አሁን የሆነ ሬስቶራንት ቢጀምር ግን እኛ ግን ሶሻል ወደዚህ ለማስመጣት ስ ስ ነው ሶ ብዙ ነጋሪዎች ካልገባቸው

ከልጅነቱ የታወቀ ማይክታሰን ጋርማያቀዋለ ማይክታሰን ኢትዮጵያ ውስጥ ብዙ ሰው ያውቃል በቃ ማይክታሰን ይባላል ግን አንድ ዩቱበር ደግሞ ከሱ ጋር ማለት መፍጠር ማለት ዩቱ በጣም ከባድ ነው ጄክ ፖል ሪል ፋይተር ነው ብለታምናለ አዲስ ፖንት እውነቱ ለመናገር አሁ ምክንያቱም የጀመረበት ጀምሮ ስታየው በጣም አራት አምስት አመት አንድ ሰው በፕሮፌሽናል ፋይተር

አትላንታ ይሻላል ሲባል ሰምቻለሁ ጃኒ ከአንተ ጋር ኮንቨርሴሽን ሳደርግ ም ንስፓር ዲንት ን ኮንቨርሴሽን ነው የሚኖረኝ እነዚህ ነገሮች ከማንም ጋር ላወራቸው አልችልም አውራ እና በጣም እንደምትሄድ ምን እንደምትችል ግን ሜንታሊቲ በጣም ዲፍረንት የሆነና ዩኒክ የሆነ ነውና ማን ኪፕ ጎይ ታንክ ዩ በስተ ወጀር ሻምትሩ ነገር አለ ያው በስ ታንክ ዩ ቫይስ ላረከኝ በዚህ አጋጣሚ የምትከታተሉ ሰዎች ታንክ ዩ ሰብስክራይብ አርጉኝ እኔንም አንተንም ማና ዘዋልንም ጃይንም ሰብስክራይብ ይሄን የመሰለ ኳሊቲ ኮንተንት በሄን የመሰለ ማይክ ካሜራ ቀላል አይደለም ኢትዮጵያ ውስጥ እንደዚህ ካሜራ አስቀብተ ስቱዲዮ ገንብተ በጣም ቀላል ነገር አይደለም እኛን ደግሞ ሰፖርት የምታደርጉ ታንክ ዩ ሶ ማች በዚህ አጋጣሚ ማና ዘዋልንም ጃኒ ሜምበር ሁኑ ደሙ ትሩ እስቲ ከዚህ እጥፍ ደግሞ የሆነ ካንተንት ደግሞ ሲፈጠርላችሁ ስ ብቻ በመስጠት በጣም ትልቅ ነገር ነው ይሄ ሜምበሩም ነገር አንክ ሞር ቢጀመር ሰውም እንትን ቢለው አሪፍ ነው ለምን ፈረንጆቹ ብቻ አድቫንቴጅ ውስዳሉ እኛስ ዋይናት በሚለው በአዱ በአድሴንሱ ከተጎዳን በዚህ ደግሞ መጠቀም እንችላለን እና በዚ አጋጣሚ ሶሻል ሚዲያ ላይ ያላችሁ ሰዎች በርቱ በጣም አሪፍ እያረጋችሁ ነው ቲክቶክን የያዛችሁ ሰዎች አላችሁ ዩቱብንም እንደዛው ዩቱብ ትንሽ ሰው ያንሳል በጣም ያንሳል

እኔ ጠዋት ምነሳልኝ ልማር ነው እና አን ስንፍን አለ እና አን አይ ነው እንቅልፍ ያስፈልጋል ግን ደግሞ ካለህበት ሁኔታ ትንሽ ሳክሪፋይስ ቢደረግ አን አይከፋው ወደፊት ማረፍ አለብን ረጋሁን ተሰርቶ ው ከአሁኑ መስራት ነው ቢካዝ የዘንዶ ልጆች ብልጥ ናቸው ይወስዱባሃል በቃ ሁሉም ብሩንም አቴንሽኑ ይወስዱባሃል እየወሰድ ነው ቶሎ በሉ ተሻፓር ልጆችም ከሆናችሁ ትምህርታችሁን ተማሩ ፕሊስ ቢያንስ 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 እስከ አስራ ሁለት ግዴታ ጨርሱ ግዴታ ነው አስራ ሁለት መስት ነው ይህ እንደ ግዴታ ይወት ከዛ በኋላ በእናንተ ፍላጎትም አይታችሁ ነገሮችንም ፓርታይም ማድረግ ይቻላል ዩቱ በጣም ደስ የሚለው ነገር እስክታድግ ድረስ እስኪከፈል ድረስ በሳምንት ኳሊቲ አንድ ቪዲዮ በሳምንት አንድ ቪዲዮ አራት ቪዲዮ ነች በወር እኛ ቦር ሀያ ቪዲዮ ሀያ አምስት ዶ ሊለቅ እንችላለን ግን ግዴታ እንደ ጃኒ ተነስታችሁ ቀን በቀን ልቀቁ አንድ ኳሊቲ ቪዲዮ ሪሰርች አርጋችሁ ሪሰርች ደግሞ ያደርግም ማ ሰው ሪሰርች መጦ ቲክቶክ ሊጠይቃል በጣም የሚጠየቀው ጥያቄ እንደዚህ ላርግ እንደዚህ እኔን የሚጠይቁኝን ጥያቄ ለጎግል ሰዓት ቢፈጁ ያለው መልስ አሁን ላይ ደግሞ ቻጂቢት ያለ ብዙ ነገር ነው ያለው እና አይ ቲንክ ፕሊስ ሶሻል ሚዲያን አድቫንቴጅ ውሰዱ አይኖ አንደርስታንድ ሁሉም ነገር በእንግሊዝኛ ከሆነባችሁ ደግሞ ቅድም እንዳልኩት የኮሜዲያ ቪዲዮ አለ አቤልም ደግሞ ድሮ የጀመራቸው እንትኖች አሉ አቤል አቤል አለ አቤል አቤል ሪያክሽን የሚሰራው ደግሞ ድሮ የሰራቸው ቱቶሪያል እንት ዩቱብ እንዴት እንዴት በጣም ቲክቶክ የሚሰሩ

ሞር ስማርት ሆነው ፋይናንሻል ስቴብልም እንዲሆኑ ብዙ አንዱ ይመታል አስራ አንድ ነገር ወረ አራት አምስት ካልሆነ ግን አልሆንም ሰው እንትን የሚሰሩት አንዳንድ የሚናገሩ አሉ በዚህ በዚ ሁ ሰራ ያሉ እና በጣም በጣም አዝናለሁ ስታየው የሰሩትን ብር የሰሩትን ብር ስታየው እና በጣም ምን ያህል ክሬቲቭ ላይ ሰዓት እንደሚፈጁ ስታይ በጣም በጣም እንትን ስማርት የሆነ ሰው ስለሚፈሩ እንዴት ነው መሆኑ ባይወዱትስ ፐርፌክሽኒስት ምክንያቱም እኔ እንደዛ አላረግም ሜቱ በጨራሽ ካረክ ምንድን ነው አንደኛ በጣም ስለማይከፍልህ ምንድን ነው ደግመ ሌላ ቪዲዮ ለመስራት ረጅም ጊዜ ሊጠብቅ ነው ክሬቲቭ ግን ቀለል አርገ ከሰራኸው ቀለል ፖድካስትን አዘጋጅተ ኤዲት እንዲደረግ ቶሎ እንዲደረግ አቀራረጽህን መቆም ማይቆም ከሆነ ዋንሻት የምትጨርሰ ከሆነ ለሰው እንድታቀል ከሆነ ለፖድካስት ብቻ ኤዲተር የሚያደርግ ሰው ካረክ ምን ካረክ ቶሎ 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 ካንተንት ለማውጣት ካረክ አንክ አድቫንቴጅ ትወስዳል ኦር ደግሞ ምንላለው በጣም በራሳቸው የሚተማመኑ ሰዎች ከሆኑ ደግሞ የሰውን አእምሮ የሚያቅ ሰው ደግሞ ለአንድ አይዲያ ሁለት ሳምንት ሶስት አምስት ወስደ ሀምሳ ሺህ ከምታገኝ ሶስት መቶ ሺህ ማድረግ ያ ቪዲዮ ማለት ነው የሚችሉት ከሆነ ማለት ቀላል አይደለም እና እንደዛም አድቫንቴጅ መውሰድ ይቻላል ለአሁን ፕላናችን ኛ ጀስት ገና መምጣቴ ነው ብር ሴ ማድረግ ነው የምንፈልገው ቱሉ ቱሉ ቪዲዮ ማውጣት ነው የምንፈልገው የሆነ ሰዓት ላይ ደግሞ ለብቻው የግሩፓችን አንድ ቻና እንከፍታለን ከዛ ዋናው ቻና ላይ ቀስ አረጋግተን በሳምንት ሁለት ቪዲዮች የሆነ ሰውን እንዳናሰለች የምናደርግበት ጊዜም ይኖራል በጣም አሪፍ ገባ ወጣ እያልክ ከጊዞ ጋር ነው የምንሄደው በዚ አጋጣሚ ቴንክ ሰማች እያለ እንግዲህ ስለ የመጨረሻ ጥችግር የለ ስለ አቤል ስታወራ ላይፍ ኦፍ አይበልን አግኝተ ነበር አሜሪካ እንዴት ነው ላይፍ ፋዊ ላገኘት ምንልበል ጥሩ ሰው ነው ናይስ ነው ብዙ ሰዓት ነበራችሁ ብዙ ሰዓትን ባይባልም ያ ተገናኝተ ቁጭ ብለናል ቁጭ ብለን በግሩፕ አሳልፈናል ይዝናን ነዋል አደለ አሁን ዛ መዝናናት ነው ስል ደማኒስ ከመ ዝም አጠይቅም እኔ ነቱ ነቱ ብጠይቅኝ አላቅም ይዝናናል ግን እዛው ራሱ ኦፍኮርስ እንዴ ኢንስታግራሙን ካየው ኤሪዴይ ነው ቲንክ አያርፍም መስ አቤላ ነው ገንዘቡ አዎ ምንድን ነው ቢያንስ የሆነ በቴክስት ክወት ልክልን አቤል የነገረኝ ነገር አፍሮ ፌስት ነው የሚባል ነበር እነ የአፍሪካኖች ሲያትል እዛ ላይ ሄድን ቀረስኩ ቪዲዮ ልክ ለወጣ ስል አልቆ ተገናኘን ጃኔ ከዛ ልክ እንደሄድን

ሲመጣ ወስደ መልቀቅ ነው ፉክክርም ስለሌለ ይመስለኛል ሰው ትንሽ ረጋ የሚለው ሚዝና ፉክክር የለም ትክክለኛ ፉክክር የለም ጓደኞች ጋ የሆነ ነገር የምናየው የሆነ ሳ ላይ ሰንፎ ነበር ይሄ ግልጽ ልና ከዛ የሆነ ሳ ላይ ሌሎች ልጆች መምጣት ጀመሩ ልክ እነሱ ሲያቸው ፉክክር መጥ የሆነ ተነሳሱ ጎበዞ ሴ ነበር ምጠብቁ ስያልግን ሁሌም ከራስ ጋር መፎካከር አለብ ሁሌም ሰው